በየአጤን ይየ መሰረቱን አልዋሽ የምናገራለነልውበልሀ የተሰኘው ሳምንታዊ ፕሮግራም እንሆ ተጀምሯል የዛሬው እንግዳዬ ሀብታሙ አያሌው ነው ሀብታሙ አያሌውን ብዙ ማስተዋወቅ አይጠበቅብኝም በቀጥታ ወደ ጥያቄዎች አምራሉሁ እንግዲህ ተመልካቾቻችን እንደምታውቁት ይህ ፕሮግራም በክርክርና በሙግት ላይ እየተመሰረተ ነው ዛሬም ሀብታሙናኔ እንሟገታለን ሀብታሙ እንኳ ደናመጣል ማላቸው ና ነቀየ እያመሰግናሉ እስኪ በመጀመሪያ ሀብታሙ ራስክ እንዴት ትገልጸዋለ ሀብታሙ ማን ነው እኔ ስለአንተ ብዙ ነገር ሰምቻለሁ ብዙ ነገር አንብቤ ያለሁ እስኪ ራስክን ግለጸው ሀብታሙ አያሌው ማን ይላል አንድ በመንፈሳዊ ቤት ውስጥ ያደገ ኢትዮጵያዊ ከዛ የተለየ ምንም የለው ፖለቲከኛም ከፖለቲከኛነት አልፎም የተለያዩ ሰቆቃዎች ሁሉ ደርሶ ባል ፖለቲከኛነት ግን አትወደውም ለምን አልገለጽከውም አንድ በመንፈሳዊ ቤት ያደገ ወጣት ስል ዋነኛ እኔን የሚገልጸኝ ማንነት የተሰራሁበት ነገር ይሄ ስለሆነ ነው ከዛ ባሻገር ግን ፖለቲከኛነት የስነ ጥበብ አፍቃሪነት የመብተ ሟጋችነት ጸሀፊነት እነዚህ ተደርጎ የሚመጡ ናቸው ና ሁሉንም መጥቀስ ያስፈልገኝ ዋናው ዋናው የሰው ልጅ ሰው ይባል ና አይን አለው ጆሮ አለው የነዛ ድምር ውጤት ነው አደል ሰው የሚያደረገው ስለዚህ ሀብታሙ ማን ነው ሲባል ሀብታሙ አንድ ኢትዮጵያዊ መጀመሪያ በ ማንነት የሚገልጸው ኢትዮጵያዊነት የሆን ና ከመንፈሳዊ የተሰራው ያልኩት ሁሉም ነገር ከዛው የሚነሳ ነው ብዬ ስለማምን ነው ግን ፖለቲከኛ ሆኖ መንፈሳዊ ሆኖ ሁለቱንም መሆን ይቻላል በመጽሐፍ ቅዱስም ቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚባል አባባል አለ ና መንፈሳዊነትና ፖለቲከኛነት አብሮ ይሄዳል በሁለቱ መካከል መጀመሪያ አብሮ ይሄዳሉ ወይ ለማለት ሁለት የተለያዩ መሆን አለባቸው መንፈሳዊነት ከፖለቲከኛነት ተለይቶ አያውቅም ሊለይም አይችልም መንፈሳዊነት ማለት ምን ማለት ነው ነው የማተሮ ፍትህ ነው መንፈሳዊነት ዳኝነት ነው መንፈሳዊነት በጎነት የሰው ልጅ ለተፈጠረበት የበጎነት አላማ መኖር ማለት ነው ለተፈጠረው የበጎነት አላማ አለመኖር ሲመጣ ኢንጀስቲስ ይመጣል ኢንጀስቲስን ፋይት ማድረግ ለፍትህ መታገል የፖለቲከኛነት በሚል በዘመናዊ ቋንቋ የሚገለጥ ብቻ አይደለም ግን ፖለቲከኞች ብዙ ጊዜ መንፈሳዊ ከሆኑ ስኬታማ ሊሆኑ አይችሉም ብዙ ጊዜ ፖለቲካ ጌም ነው ይባላል ብልጣብልጥ መሆን አለብህ ሌላውን ቀድሞ መሄድ ያስፈልጋል ስኬታማ ሆነው በተለያየ አለማችን ላይ በፖለቲካው በጣም የሚታወቁ የህዝብ አስተዳደር ስለሆነ መንፈሳዊ ከወንክ መጎተት ሊኖር ይችላል እና ፖለቲከኞች መንፈሳዊ ባይሆኑ ይመከራል መንፈሳዊ ያልሆኑ ብልጣ ብልጦች አልተሳካላቸውም ብልጣ የሚሳካላቸው ቢሆን ኑሮ መለስ ይሳካለት ነበረ በብልጣ ብልጥነት መለስ እኮ መርቷል ሀገሪቱን መምራት መሳካት ማለት ላይ መርቷል በትግል ወቅትም በነበረው ሂደት ለነጻነት የታገሉለትን ድርጅት መርቶ ደርግን ደምስሶ በኢትዮጵያ ውስጥ በመሪነት ደረጃ የራሱን ታሪክ ሰርቶ አልፏል አልተሳካለትም ማለት ይቻላል ታላቁ መሪ ስላሉ እነሱ ታላቁ መሪ ስላሉት ታላቅ መሆን ይቻላሉ ወይኗ ጥያቄው በአለም ላይ የተሳካ ስኬት አላቸው ለምሳሌ ሂትለር እኮ ስድስት ሚሊየን ሰዎችን መጨፍጨፍ ችሏል ስለቻለ ግን ተሳካለት ማለት አደለም ታሪኩ ስለሆነ ማለት ከመንፈሳዊ መሪዎች በምሳሌነትሽ የምጠቅሰው ማን አለ አሁን በአለም ብዙ ጊዜ ፖለቲከኞችን በስራዎቻቸው እናውቃቸዋለን። አብዛኛዎቹ መሪዎች አይደሉም እና እስኪ መንፈሳዊ ሆነው ስኬታማ ናቸው የምትላቸው ሰዎች መንፈሳዊ ማለት እኮ ለበጎ መሰራት ማለት ነው ካህንነት ማለት አይደለም ዲያቆንነት ማለት አይደለም መንፈሳዊነት ማለት ለበጎ ነገር ለተፈጠርክበት በጎ አላማ መሰራት ለዛ መኖር ማለት ነው ከዚህ አንጻር ያየነው እንደሆነ ነልሰን ሌላ የመንፈሳዊነት የመጨረሻው ጥግ ላይ ሰው ነው ማለት ይቻላል ለሪኮንሳይሌሽን ፖለቲካ ራስን ለማዘጋጀት የበደሉት ላይ የበቀል እርምጃ ላለመውሰድ የሚያስችለውን የመጨረሻውን የሞራል ልና የያዘ ነበረ ማህተመ ጋንዲንም ያየነው እንደሆነ እንደዛ ነው ማርቲን ሞራል ግንም ያየነው ሞራልና መንፈሳዊነት ግን ይለያያል ሞራል ማለት ምን ማለት ነው መንፈሳዊነትስ ምንድን ነው የሚለውን ማየት ሊጠይቀን ነው ማለት ነው ሞራል የሞራል ልዕልና ማለት መንፈሳውያን የሚደርሱበት የመጨረሻው ከፍታ ማለት ነው ግን አንተ መንፈሳዊነትን የገለጽከው በሃይማኖተኝነት በቤተ ክርስቲያን ማደግህንና የቤተ ክርስቲያን ሰው መሆን ለመግለጽ ነው መንፈሳዊነት ማለት እኮ የሞራል ከፍታ ማለት ነው የሞራል ከፍታ ሲኖርህና እንዳልኩ ለበጎ ነገር መሰራትህን አምንበታለሁ ስትል ከጭካኔ ይልቅ ለርኅራህ እየቀረብክ ትሄዳለ ነገር በጎነት ትቀርባለ ያ መንፈሳዊነት ነው ሃይማኖት የሚለውም አመን መታመን አመኝነት አመኔታ የሚባለው የሃይማኖት ትርጉም ሌላ ነው ወርሽፕ የአገልግሎት ስነስርት የሚባለውም ሌላ ነው የሞራል ከፍታና ለመንፈሳዊ ለበጎ አላማ የሰው ልጅ የተፈጠረው ለበጎ ነው ይህንን አለም የተፈጠርንበትን በጎ ረስተን ለመጥፎ አውለነዋል አደል የምንለው ለተፈጠርንበት በጎ አላማ ብናውለው ኑሮ በአለም ላይ ዳኛ አያስፈልገንም ነበር እርስ በርሳችን የምንታረቅ ፖሊስ አያስፈልገንም ነበረ የሚጠብቀን የሚያስታርቀን ወዘተረፈ በመታረቅ ላይ በመዋደድ ላይ ጠላትን እንደራስ ውደድ የሚለውን ማሳካት ብንችል ኖሮ ዳኛን ፖሊስን ባላስፈለገን ነበር ይሄ በፍልስፍና አይን ስናየው ሊሆን ይችላል መንፈሳውያን ሃይማኖተኞች የሃይማኖት አባቶች በሀገር ጉዳይ ላይ በፖለቲካ ውስጥ ጣልቃ ገብተው አስተያየት መስጠት አለባቸው የፖለቲካ አስተዳደሩ ሁልጊዜ የፍትሐዊነትን በተከተለ ጊዜ ወይም የሰው ልጆች በፈጣሪ የተሰጣቸውን በነጻነት የመኖር መብት ባጡ ጊዜ ፍትህ በምድር ላይ በጠፋ ጊዜ መንፈሳዊያን አባቶች ከማንም ቀድመው ፍትህ እንዲሰፍን መታገልና ለዛውም አላማ የመሰዋት ግዴታ መጽሐፍ ቅዱሳዊ ግዴታ ነው ሙሴ በበረሃው መካከል ከፈርዖን ጋር ጉሮሮ ለጉሮሮ የተናነቀው ፈርዖን የሃይማኖት እሰት አልነበረ የፈጸመው የእስራኤልን ህዝብ በባርነት ይዞ ስለነበረ የእግዚአብሔርን ህዝብ በባርነት ልትይዛ አይገባህም የሚል ነው የቀረበለት በዚያው ላይ የሰሎሞን ልጅ እስራኤልን ሶስት ታላላቅ ነገስታት መርተዋታል የተባበረው የእስራኤል ዘመን የመጀመሪያዊ ቂስ ልጅ ሳኦል ነው ሁለተኛው ዳዊት ነው ሁላችን የምናውቀው ንጉስ ዳዊት ነው ሶስተኛው ሶሎሞን ነው ከዛ ከ የሶሎሞን ልጅ ሮብአም ሲመጣ እስራኤል ለሁለት ተከፍላለች እና ከዛ በኋላ ያለው ዘመን የተከፋፈለው የእስራኤል ዘመን የሚባለው ሮብአም የእግዚአብሔርን ህዝብ በኃይል ለመግዛት ሲሞክር ሲነገረው እምቢ ብሎ እስራኤል ተከፈለ ነው ሰው መሆን ይጠይቃል ባጭሩ መንፈሳውያን ፖለቲካ ውስጥ መግባት አለባቸው መንፈሳዊያን ሁልጊዜም ለፍትህና ለእውነት መቆም አለባቸው ካልን ፖለቲካ ደግሞ የህዝብ አስተዳደር ስርዓት ስለሆነ የህዝብ አስተዳደር ስርዓቱ ኢፍትሃዊ በሆነ ጊዜ መንፈሳዊያን አባቶች ኢፍትሃዊነትን ለማስተካከል መሞገት ለዛም መስዋዕትነት መክፈል አገርን ህዝብን መጠበቅ የመጨረሻው የአንድ ካህን ተልኮ ነው የኢትዮጵያ ህገ መንግስት ሃይማኖት በፖለቲካ ፖለቲካም በሃይማኖት ውስጥ በመንግስት ጉዳይ ገባም መንግስት በሃይማኖት ውስጥ አይገባም ሃይማኖትም በመንግስት ጉዳይ ውስጥ አይገባም ይላል ይሄ እውነት ነው መንግስት በሃይማኖት ውስጥ አልቃ መግባት የለበትም ሃይማኖት በመንግስት ውስጥ አልቃ መግባት የለበትም ይሄ ማለት ምን ማለት ነው መንግስት በሃይማኖታዊ ስርዓቶች ውስጥና ቀኖና ዶግማ በሚባሉት ጉዳዮች ውስጥ ገብቶ ወይም የቤተ ክርስቲያን አስተዳደር ውስጥ ገብቶ በዚያ ላይ የማዘዝ ስልጣን አይኖረውም ልክ እንደዛ ሁሉ መንፈሳውያን ደግሞ ጭካኔን መንፈሳውያን ይፈታዊነትን ይታገላሉ እንጂ የመንግስት አስተዳደሩ እከሌ ባለስልጣን ይሁን ከሌ ውረድ ከሌ ከፍ ይበል ከሌ ዝቅ ይበል ብለው የፖለቲካ ስርዓቱን የመምራት ኃላፊነት አይወስዱ ነገር ግን የፖለቲካ ስርዓት የሚመሩት ሰዎች ህዝባቸውን የገደሉ እንደሆነ እንዲገድል ያልተሰጠው ስልጣን ስልጣናቸውን ያላግባብ የተጠቀሙ እንደሆነ ሌብነት የተስፋፋ እንደሆነ መንፈሳዊያን ሰዎች መምከር ማስተማር መገዘት ይጠበቅባቸዋል ስለዚህ አንተ መንፈሳዊነትን ወደ ፖለቲካ ያስገባ እኔ ከመንፈሳዊነት ጋር የተሳሰረ ነው የኖርኩበት ህይወት ኢንጀስቲስን ሲያሳየኝ አልወድም ስለዚህ እፍትሐዊነት አለ ብዬ ባሰብኩ ጊዜ በአጋጣሚ ለፖለቲከኛ ለመሆን ብዬም ወደ ፖለቲካ አመሰግናለሁ ወደ ፖለቲካ የገባሁበት ዋነኛ ምክንያት እኔ ባደግኩበት ቤተክርስቲያን አካባቢ የተፈጠረ አለመግባባት አለመግባባት ስል ክርስቲያኑ አስተዳዳሪ እና የቤተክርስቲያኒቷን ብሔረ ጽጌ ማርያም ላይ ያለውን የቤተ ክርስቲያኒቷን መሬት ቶልጅ ያደኩበትን እና ለቤተ ለቤተክርስቲያን ጥቅም ያስከበረውን መሬት እሳቸው ይሄ ቡድን በመገኘታቸው ብቻ በዘመኑ አጠራር የዘመኑ ሰው በመሆናቸው ብቻ ቤተክርስቲያናን መሬት እሳቸው ቆሜለታለሁ መብቱን አስጠብቅለታለሁ ለሚሉት በተለየ ሁኔታ ለአንድ ብሔረሰብ አባላት የቤተክርስቲያኗን መሬት ሲያከፋፍሉ ለምን በሚል ሙግት የፖለቲካ ህይወቴ እንደጀመረ በመጽሐፍ የምስፌዋለሁ ይሄ በመሆኑ ፖለቲካ ውስጥ እንዴት ራስክን አገኘኸው ከዛ በኋላ ቆይተህ ወደ ኢህአዲግ ይመስለኛል የገባኸው መጀመሪያ ከወጣቶች ፎረም ጋር የተገናኘ ነበር ከዛ በኋላ ቆይተ ወደ ኢህአዲግ መጣህ ኢህአዲግ ውስጥ ነው ራስክን ያገኘው ኢህአዲግ ደግሞ በዛ ወቅት ግፍ የሚፈጽምበት አሁን የምትለውን ነገር በተጻራሪ ሁኖ የተለያዩ ወንጀሎችን የሚፈጽምበት ሁኔታ ነው የነበረው አሁን ከምትለው ነገር ጋር አይጋጭም እሱ ይጋጫል ማለት አይቻልም ምክንያቱም እኔ ወደ ኢህአደግ ጋር የቆየበትን ሁለት ዓመት የሚገልጸው ታሪክ የሚጀምረው ቅዱም እንዳልኩ መሬት በመስረቅ በመዝረፍ የተጀመረውን የፍትሐዊነት ለመቃወም ባደረግ ነው እንቅስቃሴ ነው ያ እንቅስቃሴ ወደ ካልክ በ2000 ዓ ምት በኢትዮጵያ አቆጣጠር ማለት ነው የአዲስ አበባ ወጣቶች ፎረም የሚመሰረትበት ጊዜ ነው የአዲስ አበባ ወጣቶች ፎረም ግልጽ አላማ ምን ነበረ ለሚለው ግድ ዝርዝር አያስፈልገኝም ወደ ኢህአዲግ ስትመጣ በምንም መንገድ ና ሁኔታዎችም አጋጣሚዎችም ይሆናሉና አንተ ፍትህ ወይም ኢንጀስቲስ በመንፈሳዊነት በተለይ ደግሞ አላግባብ የሆነ ነገር ማየት በቃ ስለሚከነክነኝ ስለማያስችለኝ ያ ነገር ወደዛ ውስጥ ይገፋኛል ብልሃል ግን በኋላ ራስክን ያገኘው የኢህአዲግ ውስጥ ነው ጨቋኝ ገዳይ በዘር መድሎ የተለያዩ ኢፍታዊ የሆኑ ነገር በህዝብ ላይ የሚሰራ ነው ስለዚህ ይህን ይታወቃል በዛ ጊዜ ደግሞ ለሁሉም ህዝብ ግልጽ ነው ስለዚህ ወደዛ ስትወስን በምንም አጋጣሚ ይሁን ከዚህ ድርጅት ጋር መገናኘትም አልነበረብም እንዲህ አይነት አቋም ከነበረ በጣም ጥሩ ከዚህ ድርጅት ጋር ለመገናኘት ከወሰኑ ሰዎች በርካታዎቹን ያየህ እንደሆነ ይሄ ድርጅት የዚህን ድርጅት ባህሪ ባለማወቅ አይደለም ማስረዳ እሱ ነውእሱ ይገባኛልእኔ እሱን ነው ምነግርህ ያለሁት እኮ አሁን የመናገር እድል ካልሰጠኸኝ ልናገር አልችልምየምናገረውገብቶኛል አንተ የፈለግከውን ሳይሆን እኔ ጋር ያለውን እውነት ነው መናገር ያለብኛ አንተ አሁን እኔ አንተ የምትፈልገውን ስላልነገርኩ ሀፋፌን ካልከኝ የመናገር እድል አልሰጠኝ አይደለም አሁን ብዙ ሰዎች ባትፈልገውም ልንገረሃ እንደዛ ከሆነ አንተ ባትፈልገውም እኔ ልንገረ አለመውሰድ አንተ ፋንታ ሊሆን ይችላል ኢህአዴግ ጨኳኝ ነው አረመኔ ነው ምናምን ነው ነው እኔ ከመነሻ ፖለቲከኛ አይደለሁም በመንፈሳዊ ቤት የተሰራሁ ነኝ ካልኩኝ የፖለቲካው ዓለም ውስጥ አልቆየሁም ስለዚህ የአዲስ አበባ ወጣቶች ፎረም ብዬ ያልኩት የአዲስ አበባ ወጣቶች ፎረም ሲመሰረት የፎረሙ አላማ የፖለቲካ አመለካከትህ ምንም ይሁን ምን በኢትዮጵያ ጉዳይ ላይ መወያየት ነው የመንግስትና የወጣቶች የምክክር መድረክ ተብሎ ነው የተመሰረተው በዛ ውስጥ ስትመጣ የፖለቲካ ማንነት የተጠይቀ የአዲጋ ባል ፎርም እንደዚህ ብዬ አደለም የገባው ገባኝ ግን ብሎ ነው ነገር የሚለው እንጂ ምርጫው ኢፍታዊ እንደሆነ የድርጅት ስራ እንደነበረ እንዴት በቅብብሎች ወደ ኢህአዲግ የአዲስ አበባ ፎረም ሊቀመንበርነት እንደመጣ በግልጽ አንተም የጻፍከው ነገር ነው የስ ሙላ እንደሆነና እንደውም የኢህአዲግ ካድሬዎች ታች ድረስ ሂደው እያደራጁ ያመጡትና ያቋቋሙት እንደሆነ ታቃለ ያንን ለመረዳት የወሰደብኝ ጊዜ ከሁለት ዓመት አይበልጥም ፊት ለፊት እያያቸው ካድሬዎቹ እየመጡ ኢህአዲግን እያወቅከው ካድሬዎች እየመጡ ካድሬዎችን እያወካቸው ስትል በምንድኖ ይሆን ሆን ከሆ የካድሬ እንደማቅ የአዲስ ወጣቶች ፎረም በሚደራጅበት ጊዜ ማን የትኛው ቀበሌ ላይ አደረጃጀት ላይ እንደነበር ከዛ ክፍለ ከተማ ማ እንዳስመረጠ መጽሐፌን አላነበብከው ማለት ነው አንብብ እያነበብከው እንደሆነ የሚለው በቀበሌዎች ውስጥ ሲደራጅ እኔ መንገደኛ ተጓዥ ነበር በአንድ ቀን ድንገት ነው የገባሁት እንዳሁም እጅ አውጥቶ የጠቆመኝን ልጅ እንኳን ማን እንደሆነ እኔም ማላቆም እሱም አያቀኝ ምን ያልኩት ስለዚህ ካድሬውን አላቀውም ነበረ ስትመረጥ ነው ያ ምርጫ ስመረጥ የመጀመሪያውማ ቀበሌ ምክር ቤት ሄድን አቤቱት ለማቅረብ ቀበሌ ምክር ቤት ላይ ያገኘ ምን አለ ከዛ ሱ አንተ መንፈሳዊ ከሆ በትንሽ ነገር ውስጥ ገብተህ አንተ እንዲህ አይነት ጉዳይ እንትን ከምትል አገራዊ የሆነ ችግር አለ ስለዚህ በዛ ውስጥ ገብተ ኮንትሪቢዩት ብታደረግ የበለጠ ኢንጀስቲስ ልትዋጋ ትችላል ምን ይላል መጽሐፉ ላይ የፖለቲካ ማንነትህን የፖለቲካ ጉዳይ ሳይሆን ትችላለህ የኢትዮጵያን ችግር ጉዳይ ግን ከዚህ በኋላ በመነጋገር መፍታት ስላለብን ለመነጋገር የመቀራረቢያ ና የመነጋገሪያ መድረክ ነው ሲባል ከማንም ጋር ቢሆን አስፋራስ ከዲያብሎስም ጋር ቢሆን ለመነጋገር ፈቃደኛ እስከሆነ ድረስ በመንፈሳዊ ህይወት ውስጥ የክርስቶስ ሰምራ የሚል ታሪክ አለ ለዲያብሎስ ምህረት መለመን ማለት ነው ምህረት እስከፈለገ መነጋገር እስከፈለገ ድረስ ዛሬም ቢሆን ባይዞ የትላንት ብቻ አይደለም ዛሬም ባህሪው ስላልሆነ እንጂ የድርጅቱ ባህሪ ስላልሆነ እንጂ ለመነጋገርና የኢትዮጵያን ጉዳይ አብረን መፍታት እንችላለን የሚል አቋም በያዙ ጊዜ ሁላ በየዘመኑ አሉ የምንላቸው የኢትዮጵያ ምሁራን ገብተው ወደ አገር ቤት ሄደው ሞክረቸዋል አልተሳካም የኔም ገብቼ አስተዋጽኦ ማድረግ እችላለሁ ብዬ ባሰብኩበት ጊዜ ኢንጌጅ አድርግ ያለሁ ያ ደግሞ ልክ ነው ብዬ አምና በፊት ግን መጀመሪያ ወደ ደቡብ አፍሪካ ነበር የሄድከው በስደት በቀጠታ በእርግጥ በአውሮፕላን ነው አንተ የወጣው ድለኛ ነ ከደቡብ አፍሪካ ከተመለስክ በኋላ አልተመለስክም ወደዛ እና በተለይ ኢህአዲግ ውስጥ ደግሞ ከደቡብ አፍሪካ ከተመለስክ በኋላ አልተመለስክም ወደ ደቡብ አፍሪካ ሊሄድክም ለዚህ ነው መጽሐፌን አላነበብከውም ሳታነበው ነው የምጠይቀኝ ያልኩት እኔ ከደቡብ አፍሪካ ከመጣው በኋላ ደቡብ አፍሪካ ሄድኩኝ ደቡብ አፍሪካ ቆየሁኝ ለአመታት ተመልሽ የመጣሁኝከዛ ተመልሽ ሄድ አልሄድኩም ስላልከኝ ነው አላነበብከውም ያልኩ አይደለም ወዲያውኑ አልሄድክም ቆይታል ቆይታልበጣምረየቅልጅት 97 ላይ ቅንጅት በነበረው ሂደት የሚያዘው ሰልፍ ላይ ሁሉ ተሳታፊ ነበር ከወጣቶች ጋር ልህ ይዞ የኢትዮጵያ ጉዳይ የአሰብ ጉዳይ ብዙ ነገር ገልጸሃል ና በሰልፉ ላይ ከተሳተፉት ሰዎች አንዱ ነበር ቅንጅትን በመደፍ እንደውም ደግሞ ከዛ በእናንተ መኖሪያ ኮንስቲቱንሲ ብሄረ ጽጌ አካባቢ ነበር ቤታችሁ አንድ የቅንጅት ተወካይ ጌታቸው የሚባሉ ይመስለኛል እሳቸው የኢትዮጵያዊነትን ጉዳይ የፍትህን የዲሞክራሲን አቶ ጌታቸው መንግስት ጉዳይ እያነሱ በሚሰብኩ ጊዜ በጣም በሰውየው ንግግር ተመስጣችሁ እንደነበር እና በዛ ወቅት እንደሁም የመጀመሪያውን ሀሳብ የሰጠህበት በመድረክ ላይ እንደነበር ተናግረሃል የቅንጅት ጉዳይ የህዝቡን ፍትህና ጥያቄ በሚመልስ መልኩ እንደምታምንበትና የዛ ነገር እንደሳበህ ተናግረህ ቅንጅት ውስጥ በነበረው ሂደት ሳይሆን የቀጠልከው ኢህአዲግ ውስጥ ነው ራስክን ያገኘው ና ይሄ ራሱ እርስ አይቃረንም ምንም የሚቃረን ነገር የለውም ፈጽሞ ምክንያቱም ቅንጅቶች ኢህአዲግን ነበር ሲዋጉ የነበሩት ተገቢ ነው የነበሩት የህዝቡን ጥያቄ ይዞ የነበሩ እሱ ተገቢ ነው የቅንጅት የድርጅቱ ሪዮት ለም የፖለቲካ ፍልስፍና የሚሄዱበት መንገድ ከዚህ ሁሉ በላይ ሁሉንም የኢትዮጵያ ህዝብ የገዛው ዋና ዋና ኢትዮጵያውያን የምንቆጭባቸውን የአሰብን ወደብ ጉዳይ ይነሳል ስለ አሰብ ለማወቅ ባ የፖለቲከኛ መሆን አይጠይቅም ስለ አሰብ ለማወቅ ያደግኩበት መንፈሳዊ ቤት የበለጠ ያስተማረን ነው አጼ ዮሐንስ እንበለበር ያሉት እሱን ነው ያለ ባህር በር ቤተ መንግስት አይጸናም የባህር በር ተፈጥሮ ኢትዮጵያ ሀብት ነው ማለት ኢትዮጵያ ከቀይ ባህር ጋር የተሳሰረ ማንነትም ስለነበራ ስለዚህ መንፈሳዊ ቤት ውስጥ ያደገ እንደ አንድ ታሪክ ስቦት እንደሚያነብ እንደሚያጠና ሰው ይህንን አለማወቅ አንድ ኢትዮጵያዊ ሆኖ አለማወቁ ነው አስቸጋሪ የሚሆነው ስለዚህ የነበረጉዳይ ሳይሆን የቅንጅት ፖለቲካዊ አስተሳሰብ ማለትም የፍትህንም የዲሞክራሲም ጉዳይ ሰውየው ሲያነሱ በጣም ተመስጠህ እንደተናገርክና ከዛ በኋላም በነበረው ሂደት የቅንጅትን አስተሳሰብ ትደግፍ እንደነበር በጣም ግልጽ በሆነ መንገድ ሁለት ነገር ነው የገለጽኩት መጽሐፉ ላይ አንደኛው ብሔርተኝነትን በብሔርተኝነት ላይ የተመሰረተ ፖለቲካ አደገኛ ነው የሚለው ንግግራቸው ነው ሁለተኛው ንግግር ደግሞ ቅድም እንዳልኩ በኤርትራና በኢትዮጵያ መካከል የተፈጠረው ልዩነት ለማጥበብና ብሎም ያንን ችግር ለመፍታት ያላቸውን አላማ የሚገልጽበት ሁለት ክፍል ነው መጽሐፊ ላይ የገለጽኩት እኔንም ኢምፕረስድ እሱ ነው ከዛ በተቀረግን ሌሎች አሁን የምንላቸው ዝርዝር ጉዳዮችን ተረድቻችኋለሁ በዛ ዘመን ማለት አይቻልም ሁለቱ ነጥቦች ናቸው በሁለቱ ነጥብ ላይ ነው መጻፌ ላይ እንደገለጽኩት አስተያየት የሰጠት አንደኛው የአሰብ ጉዳይ የባህር በር ጉዳይ ሁለተኛው የብሔርተኝነት ጉዳይ ነው ብሔርተኝነት ደግሞ ያደግኩበት ቤተክርስቲያንም ያስተማረ አለመከፋፈል ስለሆነ ነው የአሰብን ጉዳይ እንደመነሻ ያደረግበት ለምሳሌ የአሰብ ወደብ ለኢትዮጵያ ህዝብ ጥቅም እንደሆነ ወደብ አስፈላጊነትን እንዳልከው ማንም ሰው እንዲሁ ሊገነዘበው ይችላል በተለይ በዛን ወቅት የነበረው አገዛዝ ከችግር አፈታት አንሳር በተለይ ሁለቱን የኤርትራና የኢትዮጵያን ህዝብ ለረጅም ጊዜ የወሰደ ጦርነት ከመውሰዱና ብዙ ህዝብ መፍትሄ ሳያገኝ ህይወቱን የሰዋበትም ስለነበር ከችግር አፈታት አኳያ ይሄ ጉዳይ ዘላለም ጦርነት ውስጥ የሚያቆየን ስለሆነ በዚህ መልኩ መፈታት አለበት በሚል አቋም እንደወሰዱ ነው የሚናገሩት ኢህአዲጎች ወደቡ አስፈላጊ ነው አይደለም ከሚል አንጻር ነበር እነሱ ይሄንን ለመፍታት የሄዱበትን መንገድ በተመለከተ የተረዳሁት በ20 ዓ ም እነሱም ተቀላቅየ የአብዮታ ዲሞክራሲ ፍልስፍናን በአላጌ ስልጠና በወሰድኩበት ጊዜ ነው ስልጠና እስከምወስድበት ጊዜ ኢህአዴግ የሚባለው ድርጅት የአስብን ጉዳይ የፈታበት መንገድ ምንድን ነው ብሔርተኛ ነው ከሚለው ውጪ ብሄርተኝነታቸው ከምን የመጣ ነው በምን ፍላጎት ላይ የተመሰረተ ነው ኢህአዴግ የሚባል ቡድን አለ ከሚል ውጪ ኢህአዴግ የሚባለው ድርጅት ራሱ የስንት ድርጅቶች የነማን ውቅር ነው ምንድን ነው መሰረታዊ የሚፈልጉትና የሚያስፈጽሙት አላማ ለሚለው በእውነቱ ለመናገር በጣም ሩቅ በሁለት ወሩ ስልጠና ውስጥ ግን ይህን በሁለት ወሩ ስልጠና ውስጥ ይህንን ሬዮት ምን ያስባሉ ምን ይፈልጋሉ የሚለውን ተረድቻለሁ በሁለት ወር ስልጠና ውስጥ ብሄርተኛ የሆነው እኛ ብሔርተኛ የሆን ነው ብሔርተኝነትን ከመፈለግ የመጣ ስሜት ነው ብለው አይደለም የሚያሰለጥኑት ብሔርተኝነትን የተከተሉበትን መንገድ ማርቅ ቀብተው ያቀርቡታል እነሱ የብሔርተኝነት ይሄ ኢትዮጵያ ውስጥ የብሔር ፖለቲካን መከተል የምርጫ ጉዳይ ስላልነበረ ነው 19 በላይ የታጠቁ ኃይሎች በነበሩበት ኢትዮጵያዊነትን ማንሳት ስለማንችል ተገደንም ጭምር የገባንበት ነው የሚል ያነሱ ነበረ ለፖለቲካ ሩቆኜ የቆየው ስለሆነ እነዚህን በየዋህነት መቀበል ለእኔ እንደ ስህተት የሚቆጠር አደለም ሁለት ዓመት ያልኩት እነዚህን ለማስፈጸም የሚሄዱባቸው ርቀቶች ኤትኒክ ክሊንሲንግ እየሰሩ በጠላትነት የፈረጁትን የፖለቲካ ፕሮግራማቸውን ወደ ማንበብ ሄጄ የተነሱት አንዱን አጥፍተው የሚፈልጉትን ቡድን ለማንገስ መሆኑን ለመረዳትና ኢህአዴግ ማን ነው የሚለውን ለማወቅ ሁለት አመት ሾርት ፔሪድ ሁለት ወር ስልጣና ውስጥ በነበር ጊዜ እነዚህን ነገሮች ተረዳ መሰረታዊ ፖሊሲ ነው በሁለት ወር የምትረዳ የፖሊሲ አቅጣጫስልጠና እንደጨረስ ማቆም ነው ያለብ ለምን ታቆም አለ ሁለት አሱኗ የተረዳሁት ምኑ ነ ያሰብንም ወደ ባፈታ ገባኛልክ የብሔርተኝነቱም ጉዳይ እንዲሁ ገባ ስልጠናው በራሱ ማን እንደሆኑ ያሳይሃል ከዛ በኋላ መቀጠል የለብን ስልጠናው ማን እንደሆኑ የሚያሳይህ የመሬት ፖሊሲ የተከተልንበት ምክንያት ይሄ ነው የአሰብን ጉዳይ የወሰንበት ጉዳይ ይሄ ነው አብዮታዊ ዲሞክራሲ ማለት ይሄ ነው ብለው ያሰለጥኑሃል የሚሉትና ለምሳሌ ኮንስቲቱሽኑን እኮ ስታየ የኢትዮጵያ ህገ መንግስት እንደወረደ አይተኸው የተወሰኑ ነገሮች ለይተ ከማውጣት በቀር አብዛኛዎቹ ሌሎች በጣም አደጉ የምትላቸው ሀገሮች የሚጠቀሙባቸውን ነጥቦች ታገኛቸዋለ ፍርድ ቤቶች አሉ ፍርድ ቤት አለ ብለው ሲያስተምሩ ሲያሰለጥኑ አዎ ብለ ትቀበላለ በፍርድ ቤቶች ውስጥ ምን እንደሚሰሩባቸው ለማወቅ ግን ጊዜ ይፈልጋል አብዮታዊ ዲሞክራሲ የህዝብን ልዕልና የሚያስከብር የብሔረሰቦች እነዚህ ያለውን ልዩነትን አክብሮ በልዩነት ልዩነታችንን ለአንድነት የመጠቀም ሎጂክ ነው ብለው ነው የሚያስተምሩ በተግባር ስታየው ግን እነሱ የቆሙለትን የአንድ ቡድን ወይም የአንድ ብሔረሰብ የበላይነት ለማስጠበቅ የሚደረግ ሴራ መሆኑን የምትረዳው ግን በሂደቶች ውስጥ ነው በስልጠና ወቅት የአንድ ብሔረሰብ ቡድን ወይም የእኛን ቡድን ጥቅም የምናስከብርበት ሪዮት አለም ነው ብለው አይደለም የሚያሰለጥኑ የሚያሰለጥኑ የሚጽፉት የሚናገሩትና በተግባር የሚያደርጉት የተለያየ መሆኑን ለመረዳት ሁለት ዓመት እዛ ባለኝ ቆይታ ነው የተረዳሁት ምን አደረግ ከስልጠና ነበር እንደወጣሁኝ እኔ አንደኛ የአዲስ አበባ ወጣቶች ፎረም የነበረኝን ሀላፊነት ነበር ስሰራ የነበረው ከዚያ ቀጥሎ በተለያዩ የቦርድ አመራሮች ላይ ሰርቻለሁ ለምሳሌ የመገናኛ ብዙሀን በቦርድ ነበር የተዳደረው ስለዚህ የቦርድ ስራ ይሄ የፓርቲ ተልኮ ነው ባይዘወይ የመገናኛ ብዙሃን ቦርድ ማነሳል ይሄን ነው እነዚህ የመገናኛ ብዙሀን ቦርድ ማለት ዝም ብሎ የሆነ ሲቪሊያን ስምጥተው ያስቀምጡበታል ማለት አደለም ስብጥሩ የተለያየ ቢሆንም እንኳን ፓርቲው በበላይነት የሚመራው የሚቆጣጠረው አድራጊው ፈጣሪ ድርጅቱ ነው ዞሮ ዞሮ በእነዚህ ፖዚሽኖች ሰርቻለሁ በፓርቲ ተልቆ ውስጥ የነፋስ ስልክ ላፍቶ ክፍለ ከተማ የህዝብ ግንኙነት አማካሪ በሚል ማዕረግ በአድቫይዘሪ ይሰርቻለሁ ለዋና ስራ አስፈጻሚው የህዝብ ግንኙነት አማካሪ ማለት ለምሳሌ ነው መነግር ያለሁት አሁን የአዲስ አበባ ከተማ የህዝብ ግንኙነት ሀላፊ የሚባለው ሰው የኢህአዴግ ጽፈት ቤት ሀላፊ ተወልደ የሚባለው ሰው ነው ልክ እንደዛ ሁሉ የንፋስ ስልክ ላፍቶ ክፍለ ከተማ የህዝብ ግንኙነት አማካሪ ተብሎ የሚቀመጠው ሰው የኢህአዴግ ጽፈት ቤት ሀላፊ ነው እዛ ላለው ሀላፊነት ስለዚህ አስተዳደሩ የሚሰራው ነገር ምንድን ነው ምን ያደርጋል የሚለውን ትቆጣጠራለታስፈለን ኢፍታዊ የሆኑ ነገሮችን ታገልክ በጣም ኢንትረስቲንግ ይሄ መሰረታዊ ጥያቄ ነው በህዝብ ግንኙነት ሀላፊነቴ የሰራሁት ለአምስት ወራት ነው ከአምስት ወራት በላይ በህዝብ ግንኙነት ሀላፊነት ያልሰራሁት በአምስት ወራት የህዝብ ግንኙነት ኃላፊ ሰራ ከሁለት ወር በላይ ደሞዝ አልተቀበልኩ ከዛ ኃላፊነትና ስራ ደሞዝ እየተቀበልኩ መስራት የለብኝም የሚል ውሳኔ ስለወሰንኩ ይህንን ውሳኔ እንደ እንደ ጅልነት በወቅቱ የቆጠሩ ሰዎች አሁን የሚያመሰግኑኝ የመገናኛ ብዙሃን የቦርድ አመራር ነኝ በአንድ ስሰሱን ከወቅክ በቂ ነው የቦርድ አበል አለካልከኝ የቦርድ አበሌ 1 ሺህ ነው እዚ የሚከፈለው አለ ለእኔ ከበቂ በላይ ሊያኖረኝ የሚችል የቦርድ አበል ነበረኝ አንድ ቦርድ ሳይሆን ስለላስጨራስከኝ እን አራት ምስት ቦርድ አመራዜደሞዛ መታገል አይደለም ያንን ስራ አቆም ነበረብኝ መታገል ማለት ይሄ ነው ስራን የፍትሐዊነት መታገል አይደለም ለማለት የወጣሁበትን ምክንያት መረዳት ነበረ ሳታውቅ ነው የፍትሐዊነት አደለም ያስለ ደሞዝ የማነሳው ስራውን ለመልቀቅ ነ ስራ ለቃል ያልኩበት ምክንያት ምንድን ነው አሁን አንተ በወቅቱ

ጥያቄውን የተመለከተ መልስ ነው የምሰጠኝ ይሁን ልምን አላቸው ጋዜጠኞች ስትባሉ ብሎ ስለ ጋዜጠኞች ምን አይነት ናቸው አላል ትባሉ አላልኩም ስትባሉ ጋዜጠኛ የሆነ ሰውአንድ ጋዜጠኛ የሆነ ሰው ሁልጊዜ የሚፈልገው ይጠይቃል ጥያቄ ጋዜጠኛ ደግሞ ምን ነው የሚል አይደለም ያኔ ለምን አቆምክ ነው ለምን አቆምክ በምክንያት እዛ ቆየህ ምን አይነት ፍትሃዊ ያልሆኑ ነገሮችን በአንተ መንፈሳዊነት ምክንያት ታገልክ ሚሊዮን ነው እንት ጥያቄ ከጠየክ በኋላ ማቆም አለብህ እኔ የምመልሰውን ለመስማት ማለት ነው ደስ ሳይልህ ማስቆም የለብህ ደስ ተላላለኝ አይደለም በቃ ደዛ ልናገር ነው እኔ ለምንድን ምን ያህል ጊዜ ሰራህ ለሚለው ጥያቄ አነሳ እዛ ሰርተ ነበር አዎ የህዝብ ግንኙነት ኃላፊ ሆኜ ሰርቻለሁ አምስት ወር ሰርቻለሁ አምስት ወር ከሰራ የሁለት ወር ደሞዝ ተቀብያለሁ ቀሪውን ሶስት ወር ግን ደሞዝ አልተቀበልኩበትም ለምን ብለህ ከጠየከኝ ደግሞ ደሞዝ ያልተቀበልኩበት ምክንያት በዛ ፖዚሽን በዛ ኃላፊነት መቀጠል አልፈልግም ብዬ አመልክቻለሁ ኃላፊነቴን ለሌላ ሰው ተተክቶ እስከሚወስደው ድረስ መልቀቂያ ስላልተሰጠኝ በዛው ትጠብቃለህ ሲሉ ደሞዙን አልወስድም አልኩ ማለት በይዲፈልት ፈልት ስራውን ለቅቅ ማለት ነው ይሄንን እኔ አሁን የምናገረውን በአዲስ አበባ ከተማ ከንቲባ አቶ በሚገባ ያውቃል ዛሬ ዚህ በስደት እንዳለች የማውቀው አበባ ገብረ አለች ስለዚህ ያሉ ሰዎች በሕይወት ያሉ ሰዎች የሚያውቁትን እውነት ነው እንጂ ማምለጫ አደለም የምናገረው ከዛ በኋላ ወጣ ከዛ በኋላ ከኢህአዴግ የፓርቲ ግንኙነት በፓርቲ መዋቅር ምሰራውን በሙሉ አቆምኩኝ ከዛ በኋላ የአዲስ አበባ ወጣቶች ፎረም ሀላፊነቴን ከዛ የቦርድ በቦርዶች ላይ የነበረኝን አመራርነት በሳምንት አንዴ የቦርድ ጉዳዮች ላይ የተገኘው ከመሰብሰብ የዘለለ በፓርቲ መዋቅር ውስጥ ከዛ በኋላ አልሰራው ለምን አሁን ተናገርኩኝ እኮ ለምን እኔ በዛ በህዝብ ግንኙነት ሀላፊነቴ እንዳስፈጽም የተሰጠኝን ስራዎች ለምሳሌ በመጽሐፌ ላይ የጠቀስኩት አንዱ ችግር ለምሳሌ አንዱን ብቻ ነሳለሁ በጀሞ ሳይት ላይ ማንኛውም ሰው ወሮ ቤት እንደሚሰራው አሮጊቶች ምናምን ወጥ መንገድ ተሰርተዋል የሚባሉ ቤቶችን አፍርሱ የሚል መመሪያ ከአዲስ አበባ ኢህአዴግ በኩል መጥቶ ቤቶች ይፈርሱ ነበር ስለዚህ እኔ በነበረኝ ሀላፊነት ያንን የማፍረስ ሀላፊነት እኔም ሀላፊነት አለብኝ ሌሎችም ሀላፊነት አለባቸው ቤቱ ይፈርሳል ወደ ሁለት የሚደርሱ የህወሀት አባላት ብቻ ሙሉ በሙሉ የህዋት አባላት ብቻ በአሁኑ ወቅት የጀሞ የሚባለው ኮንዶሚኒየም ላይ ቤት ሰርተው ነበር እሱ መፍረስ አለበት ስንል አባይ ያ አይፈርስም ይሄ አይፈርስም ብሎ ማቆም አለባችሁ ሲል ሶ ኢትዮጵያ ለሁለቱ የተለያየ ዓለም አደለችም ያንን አይፈርስም የከሌን አፍረስ የምባልበት ሃላፊነት ከሆነ በዚህ ኃላፊነት ላይ አልቀጥልም ሌሎችም ይሄ አንድ ነው በርካታ የፍትሀዊ ጉዳዮች ያኔ በወቅቱ የነበሩት የአዲስ አበባ ኢህአዲግ ጽፈት ቤት ሀላፊዎች ቅድም የጠቀስኩት ለምሳሌ አንዱ አባተ ስጦታ የአዲስ አባ የወጣቶች ቤት ቢሮ ላፊ የነበረ ነው ይህንን አልቀበልም በዚህ ሀላፊነት በዚህ ስልጣን ላይ አልቀጥልም የሚል አቋም ወሰድኩኝ ስለዚህ ቆይታዬ የአዲስ አበባ ወጣቶች ፎረም የአዲስ አበባ ወጣቶች ፌዴሬሽን የፌዴሬሽኑም ሊቀመንበር የፎረሙም ሊቀመንበር እኔ ስለነበርኩኝ የአዲስ አበባ ኢህአዴግ ሊግ እና በአዲስ አበባ ወጣቶች ፎረም መካከል የነበረውን ከፍተኛ መጋጨትና አለመስማማት አሁን የምናገረውን በሙሉ ስለሚያውቁት ሌሎቹ ሊጽፉት ወደፊ ወጣቶች ከዛ በኋላ ነው ወጣቶች ማህበር ፎረሙ ከፈረሰ ሁሉም ነገር ካበቃ በኋላ እኛ የአሁን እንዳልኩ የአዲስ አበባ ወጣቶች ፎረም በቆይታ ውስጥ የተረዳ ነው ኢህአዴግ ለፈለገው ፐርፐዝ ብቻ የሚጠቀምበት እኛ በነጻነት የምንፈልገው እንድናራምድ ደግሞ የማይፈቅድበት ተቋም መሆኑን ስናውቅ ትተንወጣን ወጣን ጋር ያለኝን ግንኙነት በአጠቃላይ አቋረጥኩኝ ይህን ካቆምኩ በኋላ በቃ ኢህአዴግ አይጠቅምም ይሄ ፖሊሲ ሁለት ዓመት አይችዋለው የአንድ ቡድን ጥቅም ማስከበሪያ ነው የመንግስት ስርዓቱ ማስከፊ ነው ወሰንኩኝ ኦኬ እቤቴ ልቀመጥ ወይ ዝም ነው መቀመጥ ምንድን ነው ማድረግ የሚችለው የሚለውን ሳስብ ደግሞ ከሚመስሉን ጋር ተሰባስበን ባለራይ ወጣቶች ማበር የሚል ማህበር መሰረትን የማህበሩ ዓላማ የብሔርተኝነት ጠርዙ ኢትዮጵያን የጎዳት ስለሆነ ኢትዮጵያዊነትን መሰረት አድርጎ የሚሰራ የሚል ማህበር ነበር የሲቪል ማህበር ማለት እየተከታተላችሁ የምትገኙት በላለበልሃ የተሰኘውን ሳምንታዊ ፕሮግራማችን ነው የዛሬው እንግዳዬ ሀብታሙ አያሌው ነው ከአፍታ ቆይታ በኋላ እንደገና ተመልሰን እንመጣለን ሀል ያ የመሰረቱን አልዋሽም እናገራለሁ ነው ጥያቄ እኔ ባለራይ ወጣቶችን ነበር ያነሳ እና ባለራይ ወጣቶች ምንድን ነበር አላማው ስትደራጁ እንቅስቃሴ ስታረጉ ምን ለማድረግ ነው ያሰባችሁት የፓርቲው ነገር በዛ ሁኔታ ካልቀጠለ ባለራይ ወጣቶች ምን ነበር አላማ ባለራይ ወጣቶች ማህበር የመሰረት ነውም እዚያው በአብዛኛው ከፎረሙ ላይ ፌዴሬሽኑ ላይ የነበረን አባላትና ነው ይህንን ስርአት እንቃወማለን ብለን ይወጣን እንበዛበታለን ሌሎች ግን ዝም ብሎ ፖለቲካ ላይ ያልነበሩም ሰዎች ተቀላቅለን ነው የማህበሩ የተመሰረተበት ዋነኛ አላማ ኢትዮጵያዊነት አደጋ ላይ ወድቋል በሚል ስለሆነ የማህበሩም ስያሜ የቴዎድሮስ ራይ የሚል ነበረ የቴዎድሮስ ራይ ያልነው ኢትዮጵያዊነትን ለማጎልበት ነበር እሱን ስም አንፈቅድም ሲሉን የቴዎድሮስ ራይ ማለት አትችሉም ሲሉ ደግሞ ባለራይ ወጣቶች ማህበር አልነው ስሙን ቀይረን አላማውን ለማስቀጠል ነው ፕሮግራሙም ደንቡም የሚለውም አሰራሩም በሙሉ በየዩቱብ ላይ በወቅቱ ስንናገረው የነበረው የሚያሳየው ኢትዮጵያዊነት ኢትዮጵያዊነታችን ከልዩነታችን በላይ ነው የሚል ነው እንግዲህ የገጠመን ችግር የደህንነት መዋቅሩ የስብሰባ ቦታ እንዳናገኝ አዳራሽ እንዳናገኝ ጽፈት ቤት ተከራየውን ጽፈት ቤት አስፈራርተው እንዲለቁ ማድረግ እንዳያከራዩን በቃ ወንበራችንን ለናም ጠረጴዛ አውጥተው ደጅ እንዲጥሉብን አደረጉ ምንም አይነት የተወሰኑ ልጆች እየታፈኑ እየተወሰዱ መታሰር ተጀመረ እዚህ ልንቀጥል አልቻለም ሲቪል ማህበር መስረተን ኢትዮጵያዊነትን ከአደጋ እንከላከል ማለት ስላልተፈለገ ስላልተወደደ ዛሬ ኢትዮጵያዊነት ሱስ ነው ማለት የሚያስከብር ኢትዮጵያዊነት ማለት የሚያሸልም ቢሆንም ትላንትኛን የሚያሰድድ የሚያሳስር የሚያስገርፍ ነበረ ለሱ ነበር ስንታገል የነበረው ደህንነቶች በአሁኑም ሁኔታ ይከታተሏችሁ ይህን ስራ ለማደናቀፍ ይሞክሩ ነበር በፊት በተለይ በፎረሙ ጊዜ በነበረ ምርጫ ላይ በቀረብክበት ጊዜ ና ወደ ፎረሙ ሊቀመንበርነት ከመምጣት በፊት ሌላ ሰው በተለይ ዘሪሁን የሚባለውን ሊቀመንበር ለማድረግ ተሞክሮ በኋላ ነው በወጣቶች እንቢተኝነት ወደ እንትን ና በተለይ አቶ በረከትና ማን ነው ካሚል ነው ሀብታሙ በፊት የቅንጅት መንፈስ እንደነበረ ስለዚህ ሀሳቡ ሊቀየር ይችላል በሚል እዛው አካባቢ ያሉ ሰዎች ተቃውመው ነበረ ወይም ደግሞ የሆነ ጥርጣሪ አድሯቸው ነበር ብልሃል ከዛ በኋላም ጥለህ ወጣ እንዳልከው አደረጉና ይህን ያሉ ሰዎች ትክክል ነበሩ ማለት ይቻላል በዚህ ሁኔታ እነሱ የቅንጅት መንፈስ የሚሉት ሰዎቹ ካሚል አህመድ አይደለም ካሚል አህመድ እውነት ለመናገር በወቅቱ ለእኔ መጥፎ ሰው የምለው አልነበረም ፐርሰናሊ ማለት ነው በረከት እና ይሳቅ ወሪት ነበረ ይሄ ከፍተኛ መጠራጠር የነበራቸው ይሄ ልጅ ከቅንጅት መንፈስ ሙሉ በሙሉ ስለመላቀቁ መምን እርግጠኛ ናቸው ነበር የሚሉት የቅንጅት መንፈስ ማለት ይሄው ነው ኢትዮጵያዊነት የሚለው ነው ስለዚህ ኢትዮጵያዊነትና ዴሞክራሲያዊ ማዕከላዊነት በሚሉት ትብታብ ውስጥ ገብቶ እየታሰረ እነሱ የእኛን ጉዳይ ሊያስፈጽም ይችላሉ የሚለውን እርግጠኛ ሆናበፊት ከነበረ ቅንጅት ተሳትፎ ጋር አያይዘው አይደለም የቅንጅት መንፈስ ያሉት ከቅንጅት ጋር በነበረ ተሳትፎ ሳይሆን በአመለካከት ነው ለምሳሌ ዶክተር አብይ አሁን ያደረገው ንግግር የቅንጅት መንፈስ ሊባል የሚችል ነው ማለት እንዴት አወቁ አመለካከት ግን አሁን አንተ በዛ ውስጥ በነበረ ተሳትፎ እንደውም ደህንነቱ የልጅ መንፈሳዊነቱ ነው የሚያመዝ ነው ምንም ሲል አልሰማሁትም እንዲህ ክትትል ያደርጉብህ እንደነበረ የገለጽከው ነገር ስላለ እንዴት አወቁ የዚህ የቅንጅትን መንፈስ የቅንጅት መንፈስ ቅድም እንዳልኩ ነው የቅንጅት መንፈስ ማለት ኢትዮጵያዊነትን ማቀንቀን ማለት ነው ሶ ኢትዮጵያዊነት ደግሞ የኖርኩበት ምኖርበትም ወደፊት የሚያለሁበት እውነት ነው ኢትዮጵያዊነትን የሚያስጥል ምንም ነገር ለመቀበል ዝግጁ አደለሁ ኢትዮጵያዊነት የሚለውን ስታነሳ ኢትዮጵያ ቅድም እንዳልኩት ይሄ የባህር በር ያስፈልጋታል ሶስት ሺህ ዘመን ታሪክ አላት አብረን ተደምረን በጋራ ውነን ተዋህደን ኢትዮጵያን በጋራ በክፉም በደጉም አብረን ያሳለፍነን ዳይሬክትሊ ልዩነታችን ከመጀመሪያ ከተሰራንበት አንድነት የሚበልጥ አይደለም በአንድነት ውስጥ ያገኘናቸው ልዩነቶች ሀብታችን ናቸው አንድነታችን የሚያጠናክሩ የሚለው አስተሳሰብ በራሱ የአንድነት ጎራው ያሰኛልይህን አመለካከት ነው ይህንን በሄድኩበት በቆምኩበት በምናገረው መድረክ ሁሉ ሁልጊዜ የምማነሰው ቢኖርይበነበረበት ጊዜአቋምንንግዛት እኔ ስልጠና ውስጥ አንዱ በጣም ለሁሉም ይገርማቸው የነበረው ሀሳቤን እንደፈለግኩ በድፍረት ነው የምናገረው በድፍረት ከምናገርባቸው ነገሩ ኢትዮጵያዊነትን አነሳለሁ ኢትዮጵያዊነትን ያኔ በማነሳበት ጊዜ በጥርጣሬ ማየትና አንደኛ ፎረሙ ፎረም ለመመስረት ወጣቶችን ሲሰበስቡ ከየአካባቢው ላይ ያሉ ተጽዕኖ ፈጣሪዎችን ሰዎች ነው አፕሮች ያደረጉት በት ስለዚህ እነዛን ያመጧቸውን ተጽዕኖ ፈጣሪ ሰዎች በመሆነ ምክንያት መልቀቅ አይፈልጉ የምትፈልገውን ነገር ኦፈር አድርገው አብረው ሊያቆዩ ይፈልጋሉ የኔ ጓደኞች ዛሬ በርካቶቹ እዛ ናቸው ምን ለምሳሌ አንተን እንደዚህ አይነት ኦፈር ወይም ማባበያ ሞክረውሃል ለምሳሌ በአሁኑ ወቅት የኦሮሚያ ክልል የህዝብ ግንኙነት ኃላፊ የነበረው አዲሱ ቂጤሳ አዲሱ አረጋ ቂጤሳ ማለት ከኔ ጋር የኢትዮጵያ ወጣቶች ፌዴሬሽን የስራ አስፈጻሚ አባሉንን አብረን የሰራንን አዲሱ የመንግስት ስልጣን ይዞ በዚህ ደረጃ መስራት ሲችል እኔ መጨረሻ የእስር ቤት የሆነው የምርጫ ጉዳይ ሆኖ ነው ስለዚህ ኦፈር አንደኛው ስልጣን ነው ከሁሉም በላይ ኦፈር የምትደረገው ስልጣን ነው ከዛ ስልጣን ተሰጠ ማለት ስልጣንን ተከትሎ ገንዘብ ይመጣል ክብርና ዝና ይመጣል ስልጣን እንደምታገኝ ነበር እኔ ምንም በአጭር ጊዜ ውስጥ ከተራ የወጣቶች ፎረም ተነስቶ የአንድ ክፍለ ከተማ የህዝብ ግንኙነት አማካሪው የሚያድግ ጽፈት ቤት ላፊ የሚል ሹመት እንደኛ እሱ ትልቅ ሹመት ነው በነገራችን ላይ በጣም ነባር ካድሬዎች የምትላቸው በቀላሉ ሊደርሱበት የሚችሉ አይደለም ሁለተኛ የአዲስ አበባ ወጣቶች ፎረም ወይም የፌዴሬሽን ሀላፊነት ብቻ ሳይሆን ኢትዮጵያ ፒር ሪቪው የአፍሪካ ፒር ሪቪው የፒ ሪቪው የካውንስሉ ሜምበርም ነበርኩኝ ኤችይቪ ሴክሬታሪያት አቋቁሞ ፈንድ የሚመጣበት ተቋም እዛ የምክር ቤት አባል ነበርኩኝ የኤዱኬሽን ኳሊቲን ለማሻሻል ተብሎ በመጣው የአዲስ አበባ የትምህርት ጥራት መቆጣጠሪያ ካውንስል እዛ የካውንስሉ አባል ነበርኩኝ እና የነበሩኝ ሀላፊነቶች በርካታ ናቸው እነዚህ ደግሞ ትልልቅ ዓለም አቀፍ ስብሰባዎች እንድትገኝ አድርጉሃል ኮርስ እንድታገኝ አድርጉልል አበል መጠንህን ይጨምሩልሃል ስልጣን ስምና ዝና እዛ ውስጥ እስካለ ድረስ ራስህን አደንቁረህ የሚነግሩህን እሺ ሲልኩህ ወዴት ሲጠሩህ አቤት እስካልክ ድረስ እነዚህ ሁሉ ይሟልልሃል ኖ ማለት ስትጀምር ደግሞ እኔ የደረስኩበትን እኔ ያገኘሁትን ማግኘት ትቀጥላለ ወደ ተቃውሞ ወደ ተቃዋሚነት እንዴት ተሸጋገርክ በኋላ ወደ ተቃዋሚነት ለመምጣት እንኳን እውነት ለመናገር የባለራይ ወጣቶች ማህበር ከመሰረተም በኋላ ከኢህአደግ ጋር ያለንን ግንኙነት አቁመን በሁለት ዓመት ጊዜ ውስጥ ባለራይ ወጣቶች ማህበርን እያንቀሳቀስን ባለንበት ጊዜ ውስጥ የአንድነት ፓርቲ አመራሮች የነበሩ አሁን ያሉ ፓርቲው ባይኖርም እነሱ ያሉ ተክሌ ተክሌ በቀለ አቶ በላይ ፈቃዱ እነ አቶ ግርማ ሴይፉ በሌሎች ሰዎች የተመራ ፓርቲ አለ አቶ ጸጋይ አላመራው ፓርቲው አለ ማለት አይቻልም። አንድነት የሚለውን ስም የሚጠቀም ፓርቲ አለ ቅንጅት የሚለውን ፓርቲ የሚጠቀም አየለጫ ሚሶ የሚባል ሰው አለ ቅንጅት አለ ማለት ፓርቲው አለ ማለት ግን አይደለም እ ወደ ድሮ አንተ ወደ ነበርክበት ያን የተቃውሞ ጎራ ተቀላ በጣም መልካም እነዚህ ልጆች አሁን የዘረዘርኳቸው ሰዎች እነ ዶክተር ሀይሉ እነ ዳንኤል ተፈራን ጨምሮ እነዚህ አካላት ጠርተው አንጋገሩ እዚህ ለመጀመሪያ ጊዜ ዶክተር ሀይሉ ዋርያ ዳንኤል ተፈራ እነ አቶ ተክሌ በቀለ እነ አቶ ጸጋ ያላምረው በዋና ዋና መጀመሪያ መጥቶ ያናገረኝ አቶ ጸጋ ያላመራው የሚባለው አሁን ኬንያ ያለ ነው በስደት ከዛ አሁን የጠቀስኳቸው ሰዎች ተጨምረው ተቃዋሚውን በተቃውሞ ጎራ ከባለራ ወጣቶች ማህበር አመራርነት እያለው መጥቶ ሲያነጋግሩኝ አንተ ኢህአዴግ ቤት ሁለት ዓመት ቆይተዋል ዩኖስ ኢህአዴግ ስርዓት ምን እንደሆነ ከዛ ወጥተህ ደግሞ ኢህአዴግን የኢህአደ የአብዮታዊ ዲሞክራሲን የብሔርተኝነት ፖለቲካ እየተቃወምኩ በለራይ ወጣቶች ማህበር እየመራ ነው ሶ ለምን አንድነት ማለት አዜ ፓርቲ አንተ አሁን ቆሜለት አለው የምትለውን አላማ የሚያስፈጽም ድርጅት ነው እና እኛ ጋር መተ በተቃዋሚ ጎራ አብረህን ብትታገል የተሻለ አስተዋጽኦ ለኢትዮጵያ ማድረግ ትችላለህ በሚል የተጀመረ ንግግር ነው ያለው በወቅቱ እውነት ለመናገር የመለስኩላቸው መልስ እኔ ወደ ተቃዋሚ ጎራ መጥቼ የፖለቲካ ስልጣን ለመያዝ ፉክክር ውድድር ውስጥ መግባት አልፈልግም መጀመሪያውንም በወጣቶች ፎረም አማካኝነት ነው ወደዚህ የፖለቲካ ዓለም ውስጥ የመጣሁት ስመጣም በግራው እንዴን ወደዛ መጥቼ ብታገል አንደኛ በቃል ያልኩት ነው ጉልበት መጨረስ ነው የእርስ በርስ ትግሉ የበለጠ ጊዜ የሚወስድ ይሆናል ጎራ ላይ ያለው መሰረታዊ ችግር ሊያሰራ የሚችል ነው ብዬ አላምንም ስለዚህ እኔ የባለራ ወጣቶች ማህበር የሚለውን ይዘን እንደምንም እንቆይ ብዬ ለረጅም ጊዜ ቆይቻለሁ ባለራይ ወጣቶች ሲፈርስ ግን ይህን አቋም በኋላ ለምን ገባታል ወጣቶች ማህበር አመራሮቹን በማሰር ጽፈት ቤቱን በመዝጋት ሲበትኑን ቁጫልቁ ማለት ነው ምንም የለም አሁን ስለዚህ አንድ ሲቪል ማህበር በሀገሪቷ ውስጥ የሲቪል ማህበር ለፖለቲካ ስልጣን ለመያዝ ሳይሆን ያውም ሌላ አላማ ሳይሆን ኢትዮጵያዊነትን ለማጎልበት ወጣቱን ለማስተማር የተነሳን ድርጅት አልቀበልም ብሎ በኃይል ካፈረሰ ይሄ መንግስት አላማው በትክክል ኢትዮጵያን ማፈራረስ ነው ማለት ነው ስለዚህ ኢትዮጵያን እንዲያፈርሱ ድል መስጠት የለብንም ያለውን ሩም ተጠቅመን እነዛ ባቀረቡልኝ ግብዣ መሰረት በተቃዋሚው ጎራ ውስጥ ገብቼ የፖለቲካ ለውጥ ለማምጣት የስርዓት ለውጥ ለማምጣት አስተዋጽኦ ማድረግ የሚችልበት እድል ካለ አይሃፍቱ ትራይ በሚል የተቋሚውን ጎራ ተቀላቅዬ ቀደም ሲል ግን ብለ የፖለቲካው በተለይ የተቃውሞው ጎራ ያለበትን የአሰራር ችግር ጉልበት ማጥፋት ነው ምናምን ብለ ሊያስጌድህ እንደማይችል ራስ ገልጸህላቸው ነበር ያቆምከው ይህን አላማ ማስፈጸም ማትችልበት ከሆነ እንዴት እዛ ውስጥ እንደገና ልትቀላቀል ጉልበት ይጨርሳልና ይሄ ብዙ ርቀት አያስጌድም ብለ ከውጭ ቆመ የተቸኸውን አካል ያንተ ጉልበት ተደምሮ ይሄን አስተካክለን የበለጠ መቀጠል እንችላለን የሚሉ ቅድም የጠቀስኳቸው እንደነ በላይ ፈቃዱ አይነት እንደነ አቶ ተክሌ በቀለ ያሉ ወጣት ልጆች በአጠቃላይ ሪፎርም አድርገን ወጣቱ ኃይል ትልቅ የፖለቲካ ድርጅት መስርተን ከቅንጅት በኋላ የሰላማዊ ትግል አደጋ ላይ እየወደቀ ቢሆንም እናንዱ አለም እስር ቤት ተተን አንቀመጥም ትግሉ እንቀጥላለን ሲሉ እነሱን እነሱ ላይ የኔን አስተዋጽኦ ማከል ምናልባት በሐይቁ ላይ የምራቅ ጠብታ ቢሆንም እንኳን ሀይቁ የመራቅ ጠብታውን ያህል ጎሎ ነበር ማለት ነው ስለዚህ አስተዋጽኦ ላደርግ ችል እንደሆነ ግብዣቸውን ተቀብዬ ልሞክር ብዬ እንድወስን በተለየ እነሱ ያልተቆጠበ ጉትጎታ እኔን መጨረሻ ላይ ኦኬ ላግዛቸው ብዬ እንደወሰን አደረገኝ ተቀላቀ ሞክረ ግን አልተሳካለን ሞክሬ አልተሳካለኝ የምምለው የለም አሁን የምታያቸው እያንዳንዱ ለውጦች የትግላችን ውጤት ነው ሞክሮ አለመሳካት አይደለም በፓርቲ ውስጥ አሁን ያልከውን ይህን ስርአት አስወግዶ እነዚህ አሁን የምትላቸውን ፍትህ ዲሞክራሲ ኢንጀስቲስ የምትላቸውን ነገሮች ይህን ስርዓት በማስወገድ እነዛን ችግሮች አስወግዳለሁ ብለ ነው እነዚህ ችግሮች ደግሞ አሁንም አሉ አልተወገዱም። እነዚህ ችግሮች የሚወገዱት በአንድ ጀንበር አይደለም ወደ አንድነት ስገባ አንድነት የሚባል ፓርቲ መጥቶ ኢህአዴግ የሚባል ፓርቲ እንዲተካ አይደለም ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እንዲመጣ ነው አንድነት ፓርቲ የሚታገለው እንደውም ድርጅታችሁ በሌላ ተለጣፊና ሌላ ስም ይዞ በዛው ስም ይዞ ሌላ ሰዎች ተቆጣጥረውት የኢህአዴግ ተከታይ የሆነ ድርጅት ሆኖ ነው የቀረው ና ስለዚህ መግባቴና ተቀናጅተን መታገላችን እኮ የኢትዮጵያን ፖለቲካ ከፓርቲዎች እጅ አውጥቶ ዛሬ የህዝብ ያደረገው ማን ነው ዶዩቲንክ ሌላ የተለየ ኢሉዥን በመንፈስ እኮ አይደለም እዛ ስናደርገው በነበረ ትግል ያፈራ ናቸው ወጣቶች ትላንትና በየክልየለኛ አስተዋጽኦ ይሄ የተፈጠረ ነው የሚል ነገር የለኝ እኔ በዚህ በዚህ ያደረጉት አስተዋጽኦ የአሁኑን ህዝባዊ ንቢተኝነት አምጥቷል ለማለት እስኪ ማጣቀሻዎች ነገርኝ እኔ ትላንትና ምንም እኮ ሶስት ዓመት አራት ዓመት ወደኋላ ብትመለስ በ2006 ዓመተ ምህረት አደባባይ ላይ ወጥቶ ለተቃውሞ የሚንቀሳቀስ ከ97 በኋላ በአጠቃላይ አልነበርም። ስለዚህ የጎንደርን የጎጃምን የደሴን የአ0 ምንጭን የወላይታን የአዳማን አደባባዮች በወጣቶች እየሞላን ይህንን ስርዓት በድፍረት መቃወም በመቃወማችንም የሚመጣውን መስዋዕትነት ለመቀበል መዘጋጀት በአስተማሪነት ሚና ሊጠቀስ የሚችል ነው እኛ አንስተናል እኛ ምንችለውን አድርገናል እኛ የመጣ ነው አዲስ አይደለንም በእናንዱ አለም መሰረት ላይ እኛ በመጨረሻ ላይ ታስርክ ምን ነበር ምክንያቱ ይህንን መልሽ የጨረስኩት የኛና ጀስቲፋይ አርገው ስላልከኝ ጀስቲፋይ ያደረኩበት መንገድ በዚህ መንገድ ነገር ስለነገርከኝ ይሄ ምሳሌ ነው ብናልፈው ብዙ ማብራሪያ አስፈልገውም ብዬ ነው ስለዚህ ታሰርክ የስረ ምክንያት ዋነኛ ምንድን ነው ብለ ታስባለ ይሄ እኔ በጣም ግልጽ ነው መለስ በፓርላማ የተናገረው አንድ ንግግር ማስታወስ ነው ፓርቲዎች እግራቸው በቅ ሲል እንቆርጣልን ያለው ስለዚህ እግራችን ብቅ ማለት ጀምሯል ማለት ነው አንድነት ድርጅት መሆን ችሏል ህዝብ ማንቀሳቀስ ችሏል ይሄን ፓርቲ ማጥፋት ነበረባቸው ይሄን ፓርቲ ለማፍረስና አሁን እንዳልከው ለሚፈልጉት ሰው ስም ሰጥተው የኢትዮጵያን ፖለቲካ እንደገና ለመቅበር ቲፔሌፍ ለዚሁ የተሰራ ድርጅት ስለሆነ እኔ ብቻ አይደለሁም እኔና እኔን ጋር የነበሩ የፓርቲው ዋነኛ የሚባሉትም ከኔም በላይ አስተዋጽኦ ያደረጉትን ከኔ በላይ መስዋዕትነት የከፈሉትም በሙሉ እስር ቤት ከኔ በፊት አንዱ አለምን የሚያህል ትልቅ መምህሮቻችን የሆኑ በትግላቸውም በመስዋዕትነታቸውም ለውድድር የማንቀርብባቸውን ሰዎች እስር ቤት ኮረወሮ በኋላ ነውኛ የተተካ ነው ስለዚህ እስር ቤት የገባሁበት ዋነኛ ምክንያት አንድነት የሚባለውን ፓርቲ ከናካቴው ማፍረስ ነበረ ሜል ቤት አስገቡ እና አንጋው ተገኝ ዛሬ ቤት ያሉት ቤት ብዙ መከራይተው አሁን በቅርቡ የተፈታቹ አስቴር ሲሳይ ወይም ቀለብ ብዙ መከራ የአንድነት አመራሮች የነበሩ ናቸው ስቲል ሰርቬት ያሉ ከሰርቤት ውጭ ያሉ ሶ አላማው ይሄንን ወጣት በተለይም ከሰሜን አካባቢ በነሱ ስሌት ከዛ አካባቢ የሚቆጠር የቤተሰብ ሀረጋ አለው ብሎ የሚያስቡትም በሙሉ ማምከን ማጥፋት ወይም አማራ ጠላት ነው የሚለው ፖሊሲያቸው ማስፈጸም ስለሆነ የሚፈልጉት ከነዛ መካከል ይሄ ልጅ ማደግ የለበትም ይሄ ልጅ ከዚህ በላይ ትግል መምራት የለበትም ብለው ሲያስቡ ወደ እስር ቤታቸው አግብተው አግብተው የማምከን ምለው በአጠቃላይ ከፖለቲካው የመግደል ወይም የማጥፋት ተልኮ ነበር ያደረጉት የሞከሩት ያለሙት ባይሳካም ዋነኛ ዓላማው ያንን ሊያጠቁት የፈለጉትን ሊያጠፉት ለዛ ነው የውክልና ስቃይ የተሰቃየው ነው ያልኩት በእስር ቤት ውስጥም 700 ዓመት የሚሉትም ከዚህ በመነሳትም ስለሆነ ነው በተቃውሞ እንቅስቃሴ ውስጥ በፖለቲካ ፓርቲዎች በተለይ በተቃዋሚዎች ውስጥ የራሳቸውም ችግር ነበረባቸው የሚሉ አሉ ምን ያህል ዲሞክራሲ ነበር እርስ በርስ አለመስማማት በውስጣችሁ የኢህአዲግን የሚያስፈጽም አካል መግባት አገር የመምራት ብቃት በማያሳይ መልኩ የእርስ በርስ እንኳን ተናባቸው የመስራት ዲሞክራሲያዊ ባህልን የማዳብር ችግር ነበረባቸው ይባላል በተለይ ፓርቲዎች አሁን ብዙ ጣውረድም ስለነበረ ጠብም ስለነበረ በውስጥ ለውስጥ ከአመራር ከበድሜ ገፋ ካሉት በወጣቶቹ መካከል ልዩነት ነበር እነዚህ ችግሮች ባሉበት እንዴት ይህን የኢትዮጵያን ችግር እናስወግዳለን ብላችሁ ታስባላችሁ የራሳችሁን ችግር ሳታስወግዱ በጣም ጥሩ እንግዲህ በአጠቃላይ ማየት ያለብን ፓርቲዎቹ ተቃዋሚ ፓርቲ የራሱ ችግር የለበትም ወይ የሚለውን መቀበል ነው መሰረታዊ ሊባሉ የሚችሉ ችግሮች ያሉበት ነው የተቃዋሚው ጎራው በራሱ በጣም በርካታ ችግሮች ያሉበት። የተቃዋሚው ጎራ በችግሮች የተሞላ እንዲሆን ጠንክሮ እንዳይወጣ አገሪቷ የምትከተለው መሰረታዊ የመድብለ ፓርቲ ፖለቲካ ስርዓትን የማጥፋት መንግስታዊ ፖሊሲ ዋናው ያንን ለማስፈጸም ሲባል ኢንፍልትሬት ትደረጋለህ ተቃዋሚው ጎራ ላይ ዛሬም የቀጠለ ለምሳሌ ዋነኛውና መሰረተኛው ሁልጊዜ ተደጋግሞ የሚነገራለ እያንዳንዱ ፖለቲካ ፓርቲ አመራርነት የሚመጣ አካል በኪሱ ዘውድ ይዞ ይዞራል የሚል አንድ የታወቀ አባባል አለ ብዙ ጊዜ ተደጋግሞ የሚነሳ ኢጎ አምቢሽን ዶክተር ሀይሉ ደጋግመው ይሉታል ኢጎ አምቢሽን መሰረታዊ ችግር ነው በአንድ አጋጣሚ ወደ መሪነት የመጣ አካል ከመሪነቱ ከወረደ ወጥቶ ፓርቲ ይመሰርታል እንጂ መሪነቱን ትቶ ሊቀመጥ ከመሪነት ወርዶ እንደ ተራባል ሊቀጥል የሚችልበት ባህል የለም ስለዚህ ጸረ ዲሞክራሲነት አለ የራሳችሁን ችግር ሳትፈቱ የኢትዮጵያን ችግር ትግል በሁለት መንገድ ነው የሚካሄደው ትግል የውስጥ ትግል የውጭ ነው ስለዚህ የውስጥ ትግል ሁሌም ያለ ነው እያንዳንዱ ይሄ ዴሞክራት የምትለው እና ሪፐብሊካን የምትላቸው ቤዚክ የሚባል የውስጥ ችግር አለባቸው ችግር ስላለባቸው አሜሪካን የመጠበቅ ተልኳቸውን አያስተጓጉልም ሶ አሜሪካን ይጠብቃሉ የውስጥ ችግራቸውን አይደለም ጥያቄ ዲሞክራሲያዊ ባህል መኖር እርስ በርስ በፓርቲ ውስጥ የውስጠ ዲሞክራሲ መኖር ወሳኝ ጉዳዮች ናቸው አገር ለመምራት ነው እየሰራችሁ ያላችሁት ና እርስ በርስ እየተጣላችሁ እርስ በርስ እየተደባደባችሁ ወይም የተለያየ ነገር እየገባ በጣም የመሪነት ሞዴል ሳይኖራችሁ አገር መምራት በሚያስችል ትግር ውስጥ አድርጎ ይሄ ትልቁን ስዕል ማየት ይቻላል እኔ አንድነት ፓርቲ እኔ የነበርኩበት አንድነት ፓርቲ መጀመሪያ ብርቱካን የሚደቅሳ ወይዘሪት የሚደቅሳ ስትመራው የነበረ ድርጅት ነው ህጻናቶች የሚያደርጉት የድንጋይ ወርወራ አይነት ነገር አይደለም እውነት ለመናገር ፓርቲው በጣም አንቱ የተባሉ በኢትዮጵያ ፖለቲካ ላይ ትርጉም ያለው ሚና ውጤታቸው አመታት ፈጅቶ ሊሆን ይችላል ነገር ግን የመስዋዕትነታቸው ድምር ውጤት አሁን የደረስንበትን ደረጃ ይሄ ለዘመናት የተሰበቀውን ብሔርተኝነት አሸንፎ የኢትዮጵያዊነት ልዕልና ከፍ እንዲል አሁን አብይ የሰራው ስቴትመንት አይደለም ትላንት ብርቱካን የታሰረችለት አላማ ነው ትላንትና አንዱ አለም እንደዚህ ከሰውነት ጎዳና የወጣበት አላማ ነው ይሄንን የሚያስፈጽሙ አካላት በአንድነት ፓርቲ አካባቢ የነበሩት የተወሰነ ጊዜ ዶክተር ነጋሶም ሲመሩት ነበር ኢንጂነር ግዛቸው ሽፈራውም ሲመሩት ነበር ግዛቸው ሲመሩት ለምሳሌ ከኢንጂነር ግዛቸው ጋር አትግባቡም ነበር እኛ ምንም ጥርጥር የሌለው ነገር ደጋግሜ በመጽሐፌም እንዳነሳሁት ወጣቶ ኃይል ተራማጅ ኃይል ሆኗል ስለዚህ ወደፊት ፓርቲው እኛ የምናደርገው ትግልና እንጂነር ገዛቸው የነበረው የጎታችነት ሚና እኩል አብሮ ሊሄድ የሚችል አይደለም እኔ አይደለሁ የሚያሰኘው ምክንያት ነው? እነሱ ደግሞ እናንተን እውቀት የሌላቸው የሚቸኩሉ ለመርህ የማይገዙ እያሉ የራሳቸውን ነገር እና አንድን ሰው ጎታች ለማለት ራሳቸውን ተራማጅ ለማድረግ ምንድን ነው? እኔ የመሰለኝን አስተያየት ሲሰጥ ስሰጥ ያኛው አካል ራሱን የመከላከል መብቱን መንፈግ የለብኝም እኔ አንተን በፈለግኩት መንገድ እውነትና ትክክለኛውን ነገር መሰረት አድርገ ክርስሳይ ሳደርግ ከፈለግክ ትቀበላለ ካልፈለግክ ራስ እንዲፌንድ ሶ እኔ የምናገረው እውነት የመጎተት ሚና ብዬ ያሰብኳቸውን አንድ ሁለት ሶስት ብዬ በምክንያታዊነት መጽሐፌ ሊያስቀምጫሉሁ የመጎተት ሚና ነው ብዬ ወስጃለሁ እውቀት በሰው ልጆች ውስጥ ያለ በአእምሮ ላይ ያለ ያስተሳሰብ ደረጃ ነው ኢትዮጵያ ለ3000 ዘመን የገዟት በታወቁ ዩኒቨርሲቲዎች ውስጥ ምናምን የያዙ አደሉ መለስን ጨምሮ አለማችንም የሚያንቀሳቅሷት ዛሬ የምናስባቸው ዩኒቨርሲቲ ገብተው ፒችዲ የሚል ስም ምናምን የያዙ አይደሉም እውቀት ያስተሳሰብ ደረጃ ነው ለእኔ እውቀት የተሰጠኝን ተልኮ የመፈጸም ብቃት ሳጣ እውቀት የለህም ብባል እሱን እቀበላለሁ ከዚያ ውጪ ግን ምንም ይሁን ምን እኔ እኔ ዋናውና መሰረታዊ ነገር ብዬ ማስበው በአመራርነት ዘመንህ ብቃት ኖሮ ብቃትህን ልታሳይ ልትወጣ የምትችልበት መስመር ካለ ያንን አድርገህ ማሳየት ነው ይህንን የሀሳብ ልዩነት የምትፈቱበት መንገድ ለምን አልተፈት በጣም አለ ይህንን የሀሳብ ልዩነት የምንፈታበት ጠንካራ ምክር ቤት ነበረው አንድነት ፓርቲ ማለት እጅግ በጣም ጠንካራ ምክር ቤት እጅግ በጣም ትልቅ የሆነ ጠቅላላ ጉባኤ ስለዚህ ምክር ቤቱ ለዚህ ነው የኢንጂነሩ ሚና ጎታች ነው ብሎ ስላመነበት ገምግሞ ከሀላፊነታቸው እንዲወርዱ በማድረግ በወቅቱ ወጣት የሚባለውን አመራር አቶ በላይ ፍቃዱን በሊቀመንበርነት መርጦ አንድነት ፓርቲ መቀጠል አለበት ብሎ ወሰነ አንድነት ግን ከነዛ ችግሮች ውስጥም ያን እርስ በርስ በየወቅቱ የሚፈጠር አለመግባባትን እንደሌሎቹ ፓርቲውን በመበተን የሚጠናቀቅ አልነበርም። አንድነት ትግል ይገጥመዋል ትግሎቹን እያስተካከለ እኔ በተረዳሁት ነው ትግሎቹን አስተካክሎ አርሞ የሚቀጥል ፓርቲ ነበር ስለዚህ ኢንጂነር ግዛቸው በሚፈለገው መጠን አልመሩም ተብሎ ሲታሰብ በዚህ መጠን ሊመሩ አልቻሉም ብሎ ተተኩ ተተክቶ የመጣው አመራር ግን በአንድ ሳምንት ውስጥ ሁለት ጋዜጣ ማተም የቻለ የፓርቲ የራሱን ማተሚያ ቤት መክፈት እየቻለ በርካታ ጋዜጠኞችንና ታዋቂ ግለሰቦችን ያካተተ በመሆኑ ቲፔሌፍ ይህንን ቆሞ መታገስ አልፈለገም መቶ አፈረሰው አንድነት በአባላት መካከል በተፈጠረ ጭቅጭቅ አይደለም የፈረሰው ይህንን በደም መገንዘብ አለብን አንድነት በውሳኔ ፌዴራል ፖሊስ መጥቶ ዙሪያውን ከቦ ንብረቱን በሙሉ ዘርፎ አውጥቶ እየደበደበ ስንቶቹ ወጣቶች አካላቸው ጎሎ ነው ከፓርቲው ጽፈት ቤት የለቀቁት እንጂ የአንድነት ምክር ቤት የአንድነት ጠቅላላ ጉባኤ ተገቢ የሚለውን መፍትሄ ሰጥቶ አልፏል ታስረህ ብዙ ሰቆቃ አድርሶባሃል ያንንም በተለያዩ አጋጣሚዎች ገልጸሃል ና እነዛ ሰቆቃዎች በጣም አስከፊ ነበሩ ለስነ ልቦናም ለአካልም ህመም ዳርጎህ ነበር ከዛ በኋላ ከሀገር ወጣ ስደትን ለምን መረጥክ በህክምና ምክንያት ወይንስ ፖለቲካው ትግል በቃኝ ብለህ መፍትሄ የሌለው ነገር ነው ብለህ ወይንስ እንደገና ተመልሰ ለመታገል ታስባል አሁን ካንተ ጋር ማደርገው ክርክር መታገል ነው በነገራችን ላይ ትግል አላቆምኩ ትግል ያቆምኩበት ጊዜ የለም አልጋ ላይ እየታገልኩ ነው ስርቤት ሙኘ የታገልኩ ነው ትግል ጥይት መተኮስ ብቻ አይደለም ትግል መጻፍ ብቻ አይደለም ትግል መናገር ብቻ አይደለም እኔ አምሮ በጸሎት የኢትዮጵያ ችግር ይፈታል ብሎ አምሮ የሚጸልይም ካለ እየታገለ ነው ብዬ ነው ማስበው በጸሎት ይፈታል ብሎ ያልጸለየ እንደሆነ ነው የእኔ ችግር ግን አቋም መተ አሁን በግለሰብነት ነው የምትኖረው የአንድም ድርጅትም አባል እንዳልሆን ካውቃለሁ በተለያዩ እንቅስቃሴዎች ከተለያዩ ድርጅቶች ቡድኖች ግለሰቦች ጋር መድረኮች ላይ በንግግር እና ሀሳብ በመስጠት ስትሳተፍ ነው የምታየ በእርግጥ ይህም ትግል ነው ግን የተደራጀ ትግል ስታደርግን የነበረው ከተደራጀ ትግል ወጥተን የመጣሁ አሁን ሁለቱን ማነጻጸር ይቻላል የኢትዮጵያ ፖለቲካ በመጽሐፌ ላይ እንደው የበለጠ የሚገልጽልኝ በመግቢያው ላይ ዶክተር ዳኛቸው አሰፋ የኔን መጽሐፍ ከገመገሙ ሰዎች አንዱ ነው ዶክተር ዳኛቸው አሰፋ እንግዲህ የሚታወቅ ፊሎሶፈር ነው ይሄ ምሁር ምንድን ያለው የኢትዮጵያ ፖለቲካ እና የደረስንበት የፖለቲካችን መርገም እንደ ሀብታሙ አይነት ሰዎችን መሸከም የማይችል በመሆኑ ለእንዲህ አይነት መከራ ሲዳርገው አይኔ አይተዋል ነ ያለው በተኛው በትም አየነበረውን ስቃይ መጥቶ ይጠይቀኝም በቅርብ ያቅም ስለነበረ ማለት ነው ሶ የኢትዮጵያ ፖለቲካ ቲፒልፍስ እስካለ በምርጫ በሚደረግ ውድድር ወይም በሰላማዊ መንገድ በሚደረግ የምርጫ ሰላማዊ መንገድ ስል በሰላማዊ መንገድ በሚደረግ የምርጫ ትግል በካርድ መንግስታዊ ስርዓትን የመለወጥ ፍላጎት የሌለው ድርጅት ነው ይሄ ድርጅት ሁሉን ነገር ወደ ኃይልና በኃይል ብቻ ሁልጊዜም ሰላማዊ እና እፎይታዎችን ለራሱ አድቫንቴጅ እየወሰደ ዜጎችን የሚያሰቃይ ድርጅት በመሆኑ እኔ ባመንኩበት ታግዬ ያን መስዋዕትነት ከፍ ያለው ወደዚህ የመጣሁት ለህክምና ነው ወደዚህ መጥቼ ህክምናዬን ከጨረስኩ በኋላ አገሪቷ የነበረችበት ሜስ ምናየው ሀቅ ነው ስለዚህ በዛ ሜስ ውስጥ ሄጄ ያሉትም ፓርቲዎች መንቀሳቀስ አልቻሉም እንኳን እኔ ሄጄ በዛ ሴም በነበርኩበት ፓዝ ልንገታገት የምችልበት ምንም እድል አልነበረም ደጋግሞ አንድ ድንጋይ ካነቀፈ አንተነ ህንቅፋት ይወቀው ይባላልማለት ሁን የምታደርገውን እንቅስቃሴ ሳይሆን እዛ ሄደ በዚህ ሁኔታ ውስጥ ምንም ማድረግ አልችልም ካልክ ምንድን ነው የአንተ ድርሻ አሁን ትግሉን ወደፊት ለማስ መፍትሄ ደግሞ ያስፈልጋል ኢንጀስቲስን ነው ይኖርከው ያ ነገር ዘላቂ መፍትሄ ካላገኘ እንቅልፍ ይወስዳል ብዬ አላስብም አሁን ያለህበት ሁኔታ ምቾት ይሰጣል ሰው በደረሰበት ያለውን የሰጠ ንፉ ይባልም እንደሚባለው አንዳንዶቹ እኮ ከእስር ቤት ከተፈቱ ና መከራ ከተቀበሉ በኋላ የድርሻይን አስተዋጽኦ አበርክቻ አለው ብለው በሌላ ዓለም ውስጥ የሚኖሩ አሉ አንዳንዶች ሳይሆን በርካቶች እኔ የህክምና ሂደቴን እንኳን አሁንም ቀጠሮ ላይ ነኝ በነገራችን ላይ የህክምና ሂደቴን ሳልጨርስ አንዳንዶቹም አንተም በቅርበት ሚዲያ ላይ ያወጣው በየቀኑ ማሳልፈውን ሁኔታ አልናገርም አንተም ሌሎቹም በቅርበት ያላችሁ ሰዎች እንደምታቁት የጤንነቴ ሁኔታ እንደ ማንኛውም ጤነኛ ሰው ሙሉ ቀን እንደዚህ ቁጭ ብዬ ስዝናና ሞል ሰው አይደለውም እንደ ማንኛውም ጤነኛ ሰው የእንቅልፍ ሰዓት በአግባቡ ምተኛ ሰው አይደለውም ተከታታይ የሆነው ህክምናሄ አሁንም በቀጠሮ ላይ ያለ ነው በዚህ ውስጥ ሆኜ ላደርግ የምችለው ላበረከት የምችለው አስተዋጽኦ ያውም ካቅም በላይ የሆነ እዚህ እስካለሁኝ ድረስ ነገ ምን ይሆናል አላቅም እዚህ አገር እስካለው ድረስ ግን እዚህ ያለውን ኃይል በማስተባበረ ረገድ ፓርቲዎች አካባቢ ፓርቲ ሆነው ያሉት በማቀራረብ ሲቪል ማህበራት ህብረተሰቡ ጋር ደግሞ ህብረተሰቡ ለትግል እንዲነሳ በማነቃቃት የአንድ የአክቲቪስት ሚና ለመጫወት ጥረት እያደረግኩ አሁን ባለው ይህን እንቅስቃሴ እያደረግክ ነው ምን ያህል ውጤታማ የሚሆን ይሆናል የሚለውን ነገር ወደፊት እናየዋለን አሁን ያለውን በዚህ በተለይ በውጭ ያለውን የዲያስፖራ የፖለቲካ እንቅስቃሴ ና በሀገር ውስጥ የሚደረገውን ትግል ከመደገፍ አኳያ ያለውን እንቅስቃሴ እንዴት ታየዋለ ህብረቱን መነጣጠሉን ሌላውንም ሌላውንም ነገር እንዴት አገኘው ከኢትዮጵያ ከነበረው ፖለቲካ እዚህ ያለውን አካባቢ እንዴት ታያዋለ እኔ በእውነት ለመናገር ጨለምተኛ አይደለሁም ትክሉ በጣም ፕሮግረሲቭ ነው ብዬ ነው ማስበው በየጊዜው ፕሮግረስ እያደረገ መጥቷል እያደገ መጥቷል አዎ እዚህ ያለውን ግን ትግል የሰው እዚህም ያለው አዎ እዚህ ያለው ያለው ነው የሚለው ትግሉ ፕሮግረሲቭ ነው ሲል ከዛ ተነስቼ ትላንት በነበረበት ፓዝ ላይ አይደለም ያለው በኢትዮጵያዊነት ላይ በደንብ የሚታይ የመግባባት መንፈስ አለ ይሄ ዝም ብሎ የመጣ አይደለም በተከፈለ ዋጋ ነው የመጣው ህዝቡ እያደረገው ያለው እንቢተኝነት በውጭ ያለው በማንኛው መልኩ እየተደረገ ያለው የውጭ ትግል ያደረገ አክቲቪስቱ ያደረገ ያለው አስተዋጽኦ አለ በኃይል እንቅስቃሴ በመሳሪያ የሚታገሉ አሉ በሌላ መልኩ የሚደረገ አስተዋጽኦ አለ በሁሉም መልኩ ትግሎች ይካሄዳሉ እነዚህ የሚካሄዱ ትግሎች አገር ውስጥ ለሚደረገው ትግል አገር ውስጥ ትግል ባልነበረበት ጊዜ ውጪ ሲደረግ ነበረ ውጪ ባልነበረበት ጊዜ አገር ውስጥ ሲደረግ ነበር ተመጋጋቢ ናቸው የምናደርገው ትግል ይሄን ስርዓት አስጨንቆ ለውጥ ያመጣል ብለው የሚያምኑ ድርጅቶች አሉ አክብሮቱም አለኝ እንዲቀጥሉ እንፈልጋለሁ በህዝባዊ እምቢተኝነት እና በአመጽ ስርዓት መለወጥ አለበት ብሎ የሚያምን ኦልሞስት መላው የኢትዮጵያ ህዝብ በዚህ መንገድ ስርዓቱን በእንቢተኝነት እያነቃነቀ ነው በዚህ ሙሉና ጽኑምነት አለኝ ሁሉን መግቦ ደምሮ ውጤት ማምጣት ነው ብዬ ነማም ነው እዚህ ከመጣ ሁኝ ከሀያ ከሀያ አምስት በላይ እስቴቶች ዞር ያለሁ አንዳንዱ ስድስት ሰዓት ሰባት ሰዓት የሚፈጅ እየቆምኩ የተቀመጥኩ ስድስት ሰዓት ፍላይት ማድረግ አልችልም እኔ ይህንን ሁሉ ማደርገው የሀገሬ ጉዳይ ስለሚያሳስበኝ ነው ሶ የዲያስፖራው ትግል ያለበት መሰረታዊ ችግር እኔ እንደ አንድ በከዚህ ሁሉ ምሁራንና የተለያየ አቅም ያላቸው ሰዎች መካከል አንድ ትንሽ አስተዋጽኦ ነው ሶ በድምሩ ትግሉ የተበታተነ ነው ቢደመር ቢሰባሰብ የበለጠ ጉልበት ይኖረዋል ያለ ማድረግ እየተሞከረ ነው ምንም እኮ ይሄ ያልሆነበት ምክንያት ካልን በርካታ ነው ግን ያንን ምክንያቱን መዘርዘር አሁን ሳያስፈልገን ያለፍንበትን አልፈን ያደረግነውን አስተዋጽኦ አድርገን ሁሉም የሚጠበቅበትን አድርጎ አሁን በቅርቡ ሲያትላ ከ26 የማያንሱ የፖለቲካ ድርጅቶች አሉ አሉ የሚባሉ የፖለቲካ ድርጅቶች የቀሩ ሊኖሩ ይችላሉ ግን 26 የፖለቲካ ድርጅቶች ወደ ጋራ መድረክ መጥተው ኢትዮጵያ በማንኛውም ጊዜ የስርዓት ለውጥ ያስፈልጋታል የስርዓት ለውጥ ቢያስፈልግን ግን 26 የሚስማሙበት የራሳቸውን መስመር ለማዘጋጀት የሚያስችል በሰነድ የተደገፈ ስምምነት ላይ ደርሰዋል የሲቪል ማህበራት 25 የሲቪል ማህበራት በውጭ ያሉ ተደራጅተው የጋር አቋም ይዟል በኢትዮጵያ ጉዳይ ላይ አሁን መነጋገር የሚፈልግ በኢትዮጵያ ውስጥ ያለው ህብረቶች ከዚህ በፊት በተደጋጋሚ ተሰርተዋል ፈርሰዋል ተሰርተዋል ፈርሰዋል ዘላቂነት አለመኖሩ ነው ችግራቸውና አሁንም ወደዛ ህብረት እንዲመጡ የበኩልህንም ጥረት እያደረግ ነው ሌሎች በዚህ አይነት ሁኔታ ተመሳሳይ ሂደት ሂደው ያላሳብኩትን ነገር አንተ ይህን ነገር በማገዝ የሚሳካ ይመስልል አዎ እኔ በእውነት ምናላቸው እኔ በጣም ተስፈኛ ነኝ ተስፈኛ ያደረገ ብር መሰለ የቅዱስ ያርቅድ መንፈሳዊ ነው መወስድ የቅዱስ ያሬድን ታሪክ ስናነብ ሰባት ጊዜ ትምህርት አልሳ ካብሎት ሲወድቅ ሲነሳ ሲወድቅ ሲነሳ የነበረ ነው የጴጥሮስንም ታሪክ ካየን ወድቆ ተነስቶ ወድቆ ተነስቶ መጨረሻ ላይ ፍጹም የግዚር ሰው መሆን የቻለ ነው እኔ በመውደቅ አምናለሁ ማለት የወደቀ ሰው ይነሳል ወድቀ ስትቀር ነው ትክክል የማይሆኑ ስለዚህ ተደጋጋሚ ውድቀት አጋጥሞናል የሚለው ምንም ይሄ መፍራት የለብንም ተደጋጋሚ ውድቀታችን ተነስተን ለመቅረት ምክንያት እንዲሆነን ማድረግ ያለመቻላችን ምክንያት ምንድን ነው ብለን በለህኝነት መስራት ነው እኔ በደረስኩበት የሚችለውን አስተዋጽኦ አረጋለሁ ምናልባትም ይሄ የመጨረሻ ውድል ነው ብያ ምናለሁ የሲቪል ማህበራቱም የፖለቲካ ድርጅቶቹም አሁን የፈጠሩነትን አንድነት የፈጠሩትን አንድነት አስተባብረው የኢትዮጵያ ህዝብ እያደረገ ካለው ትንቅንቅና ትግል ጋር ደምረው ስርዓቱ እንዲለወጥ ካላደረጉ ሲቪል የተደራጁት አካላት ሲቪል ማህበራቱና የፖለቲካ ድርጅቶቹ የኢትዮጵያ ህዝብ በራሱ ያደረገ ያለውን ትግል ያለማንም ድርጅት መሪነት በአንድ ድርጅት አልተመራም ድርጅቶች አስተዋጽኦ አላደረጉም ማለት አይደለም በትክክል የሚታገሉ በሌላ ተደምሮ ማይቀራረብ ፍላጎት ያላቸው ኃይሎች ይበዛሉ ተቀራርቦ ደግሞ መወያየት ባህል የላቸው። እነዚህ እንዴት አርገ ማምጣት ይቻላል ህብረት ሲባል አሁንም ጥያቄ ምልክት ውስጥ ያለ ይመስለኛል ይሄ ምልህ ከ1960ዎቹ የፖለቲካ ባህላችን የተነሳ ነው መጠፋፋት ካልሆነ በስተቀረ ተነጋግረ ወደ ዊንዊን ፕሪንስፕል የመምጣት ፍላጎት አለመኖር ነው ለረጅም ጊዜ የቆየ ለረጅም ጊዜ የተገነባ የ1960ዎቹ እንዳልኩ የተለያዩ ቡድኖች ለሀገር ይጠቅማል ባሉት የተለያየ ቡድን ግን አንዱ ሌላውን አሸንፎ መውጣት አለበት የሚል የፖለቲካ ባህል ነው የነበረው ያንን እንደው ብድግ ብለን በአንድ ጀንበር ልንቀይረው የምንችል አይደለም ፕሮሰስ ይፈልጋል ፕሮሰሶቹ ደግሞ እስካሁን የምናደርጋቸው ያደረግን ያላቸው እና በሂደት የምንፈጥራቸው መተማመኖች ነው ስለዚህ ያንን ወንድማዊ መተማመን እንዲመጣ በቅንነት የተሞላ መተማመን እንዲመጣ ፖለቲካችንንም ከነፍሰ ገዳይነት ለማውጣትም ጭምር ነው መንፈሳዊነት ቢኖረው ጥሩ ነው የምለው እኔ መንፈሳዊነት አትሊስት ሰውን ባይሆን እግዚአብሔርን መፍራትም ትችላለህ ችግር አለ አሁን በሃይማኖት ተቋማት ውስጥ አሁን ከምትለው ያልተናነሰ ችግር ነው ያለው እዚህ በኋላ አይተዋል መንፈሳዊነት ችግር የሚፈታው ቢሆን ኑሮ በሃይማኖት ተቋማት ውስጥ ያሉ መንፈሳውያን ተመሳሳይ ችግር ውስጥ ነው አንተ መንፈሳዊ ነ በዛ ውስጥ መጠላለፍ እንዳለ አይተዋል ይህን ችግር አንዱን ከአንዱ ጋር አንዱን ከአንዱ ጋር የመፈራረጅ የመወቃቀስ የመጠላላት ሂደት ላይ ነው ያሉት የሃይማኖት ተቋማት መንፈሳዊነት ምናላቸው አላቸው ቅድም እንዳልኩት ነው መንፈሳዊነት ቄስና መነኩሴነት አይደለም መንፈሳዊነት የቤተክርስቲያን አስተዳዳሪነት አይደለም መንፈሳዊነት ቅድም እንዳልኩት ከፍ ያለ የሞራለ እልና ነው መንፈሳዊነት እግዚአብሔርን ወይም ፈጣሪን ወይም ሌላው አላህን ወይም ሰው ባመለከው ነገር የፈጣሪን በድምር ውጤቱ ፈጣሪን የመፍራት ቢያንስ ይሄ ምንድን ነው በህግ አምላክ እኮ ስንባል ኢትዮጵያውያን እኮ በህግ አምላክ ከተባለ በቃ ህግ አምላካችን ሆኖ በህግ አምላክ ከተባለ ማይነካካ ህዝብ ነው በሰንደቅ አላማው ሲባል ማይነካካ ህዝብ ነው ስለዚህ መንፈሳዊነት ብለውኔ እኔ ለታላቁና በጋራ ላመንበት ጉዳይ የመገዛት የሞራል ከፍታና ልዕልና ነው ካህን ሆኖ መንፈሳዊ ላይ ይችላል ፖለቲከኛ ሆኖ መንፈሳዊ ከሆነ ፈጣሪን የሚፈራ ከሆነ ነፍሰ ገዳ አይሆንም ሌባ አይሆንም መስረቅ ኃጢአት ነው ካህን ሆኖ ግን አይሰርቅም ማለት አይደለም ዲያቆን ሆኖ አይሰርቅም ማለት አይደለም ዲያቆን መነኩስ ሆኖ እኮ እንደዚህ አይነት ሰዎች አሉ በሃይማኖት ተቋማት ውስጥ ግን መንፈሳዊነት ይሄንን ነገር ገዝቶ የሚፈልገውን ህብረትና ሰላም አላመጣም ለምን ጎደሉ ሆነ ለመንፈሳዊነቱ የማንገዛ ሆንን ልባችን ለዛ ለመንፈሳዊነት ለዛ ለሚጠቅመው ባህሪ የማይገዛ ሆነ እሱ ነው ችግሩ ቲፔሊፍ የህግ ተገዥ አልሆነም ህግ አይደለም ችግሩ የተሰራው ህግ እኮ አይደለም በአፓርታይድ ዘመን እኮ በሳውዝ አፍሪካ ውስጥ ህጉ ነው ችግር የነበረበት እንጂ ህጉን የሚተረጉሙት ዳኞች እኮ ችግር አልነበረባቸው በነጻነት ህጉ ላይ የጻፈውን ይተረጉማሉ አያዳሉ ምንም አይሉ ህጉ ግን ጥቁር ይሄ መብት የለውም ነጭ ይሄ መብት አለው ብሎ ጽፏል ዳኛው ያንንም ይተረጉሙ አሁን እኮ የህግ አይደለም ችግራችን ህጉን ለራስ አላማ ማዋለው። የካህናትም መካከል ወይም ሸቆቹ መካከል መስጊድም በፕሮቴስታንቱም አለም በኦርቶዶክሱም አለም የምታያቸው ችግሮች የህጉ የመንፈሳዊነት ሚዛን አይደለም ስተቱ ለመንፈሳዊነት ሚዛኑ ለሞራል ከፍታና ለልናው ያለመገዛዝ የእኛ ችግር ነው ስለዚህ ሰውየው ሲስተካከል አለም ትስተካከላለች ነው እኛ እንስተካከል የሚለው ደግሞ ሰው የሚስተካከለው በትምህርት ነው እውነት ለመናገር እውቀት እየቀረጸ እያስተካከለ ይሄዳል ስለዚህ መንፈሳዊ የሚሆነው ሰው ዲፕሊ መንፈሳዊነት ምንድን ነው የሚለውን ማወቅ አለበት ፖለቲከኛ የሆነውም ሰው ፖለቲካ ህዝብ የማገልገያ መሳሪያ ነው ብሎ ወደ ማመን መምጣት አለበት ስለዚህ ሞርባውቅን ዕውቀትና ቅንነት ከተደመረበት ለውጥ ይመጣል ዕውቀትና ቅንነት ደግሞ ፕሮሰስ ናቸው መግፋት አለብን ማስተማር አለብን ቅንነትን ማሳየት አለብን እኔ አሁን እኔ እኮ በርካታ ችግሮች አሉብኝ የኔን ችግሮች ግን በሂደት ከሌሰን እየወሰድኩ የተማርኩ ራሴን እያበቃው መሄድ ነው በአጠቃላይ አሁን እዚ ሀገር ከመጣ በኋላ በፖለቲካ ተሳትፎ በማህበራዊ ተሳትፎ በማንኛውም ነገር የተለያዩ ድርጅቶች አሉ የድርጅቶች መሳሳብ እና በድርጅቶች ውስጥ የተለያዩ ቡድኖች አንተን በትግላቸው ውስጥ ተሳታፊ ለማድረግ ፍላጎት ይኖራቸዋል ብዬ አስባለሁ እንደዚህ አይነት ጥያቄ ቀርቦላ ያውቃል እኔ አብረን ብንሰራ የተሻለ ውጤት እናመጣለን የሚል አመለካከት ያላቸው በርካቶች የራሳቸውን ጥያቄዎች አንድ ሁለት ሶስት የተለያዩ አቅርበዋል እኔ ግን ቅድም እንዳልኩ አንዳንዱ የህልዚ ጉዳይ ሰም ፓርትስ ሚን ኮንፊደንሽል ምብለህ ሰውም የመጣህንትን አታረግም ዞሮ ዞሮ ዋንስ ከራሴ የጤንነት ሁኔታ ሁለተኛ አሁን ባለሁበት ሁኔታ ላበረክት የሚችለውን አስተዋጽኦ እነዚህ እንደምሬ የፓርቲ የድርጅት መዋቅር ውስጥ ገብቼ በአንድ የፖለቲካ ድርጅት መዋቅር ውስጥ አስተዋጽኦ ባደርግን የተሻለ የሚሆን የሚል ሀሳብ የለኝም እኔ አስተዋጽኦ ማድረግ ኖት ኖት የተሻለ ለምሳሌ መሄድ ወይም በመኪናው መንገድ መሄድ የሚያዋጣው የተሻለ የሚሆን አንተ አቅምህን አይተ ነው መዋኘት ከቻል አይንተ ነው ነድተህ መሻገር ከሆነ ደግሞ በመኪናው መንገድ ነው መሄድ ያለብህ በአንድነት የሚያምን ልዩነትን የሚያከብር መሪ መቷል ። ብለን እስካመንን ያንን እድል እንዴት እንጠቀምበት ብለን ትግላችንን እስካስቀጠልን ድረስ ውጤት ይመጣል በእኛ ትግልና በኛ መስዋዕትነት በኢትዮጵያ ህዝብ ማለት ኢትዮጵያ የኢትዮጵያ ህዝብ ባደረገው ትግልና መስዋትነት በብዙዎች ሞት የህወሀት መዳከም ሲመጣ የመጣመሪ ነው የሚል እምነት አለኝ የበለጠ ህወሀት ቢዳከም የበለጠ የገባቸውን ቃሎች የሚፈጽምበት እድል አለ የገባቸውን ቃሎች መፈጸም እስከቻለ በጎ ይሆናል ለኢትዮጵያ ቃል ቃል ነው የገባቸውን ቃሎች ሊያከብር የሚችልበት በዙሪያው እንደዚህ አይነት ሩም የለም ቃሉን ካጠፈ ወይም ይህንን ቃል የተናገረው እንደው ለማለትና ለማስመሰል ያህል ብቻ ከሆነ መጽሐፍ የሚለው ከፈሪያቸው ታውቋቸዋላችሁ ነው በንግግሩ ላይ ተመስረተን ንግግሩን በበኩሌ በአሁንታዊ አይቸዋለሁ ተወሰኑ ጎደሎ ሙላቸው ነገሮች ብኖርም በዚህ ደረጃ በኢህደግ በህወሀት ታሪክ ውስጥ እንደዚህ የተናገረ ኢትዮጵያን ያከበረ መሪ አላየውም ስለዚህ ከህወሀት ታሪክ አንፃር። ጥሩ ንግግር አድርጓል ጥሩ ንግግሩ ምንም ሌላ ኃይል የለውም መሳሪያ የለውም ደህንነቱ የለም መከላከያው ሌላ ነው ኢኮኖሚው ሌላ እጅን ያለው እንደውም አሁን ደግሞ የጠቅላይ ሚኒስትሩ ስልጣን በአስቸኳይ ጊዜ አዋጅ ሌላ ሰው እጅን ያለው ብቻውን ነው ቤተ ዝም ብሎ ገብቶ ቁጭ ያለው ቤተ መንግስት ገብቷል እንጂ ሀይል የለም ስለዚህ ህዝቡ ኃይል መሆን ከቻለ ወሳኝ ሚና ከተጫወተ ለውጡን መግፋት እንችላለን በእኛ ለውጥ ላይ አስተዋጽኦ ያደርጋል እንጂ የለውጡ ሀዋር አይደለም እሱ ሶስት ጉዳዮች ወይም ጥያቄዎች አማራጮች ያነሳልህ ና ከሶስቱ አንዱን ትመርጣለ ዶክተር አብይ አህመድ ጠቅላይ ሚኒስትር የሆነው በህዝባዊ ግፊትና በህዝብ ትግል ህዝቡ ትግል ያመጣው ውጤት ነው በኢህአዲግ የሴራ ፖለቲካ ነው ወይንስ ኦህዲድ በአራቱ አባል ድርጅቶች እህት ድርጅቶች በሚባሉት ውስጥ ኦህዲድ ታግሎ ያመጣው መሪ ነው ከሶስቱ የትኛው ነው ልታስባለ የህዝብ ትግል ነው የህዝብ ትግል ነው ያመጣው በህዝብ ትግል ያለ ህወሀት ፍላጎት ህዝብ ባደረገው ትግል ህወሀት ተገዶ በመሪነት ያስቀመጠው ሰው የመጨረሻ ጥያቄ ልጠይቅ ከመሰነባበታችን በፊት ሀብታሙ አያሌው በተለያዩ መድረኮች ሲናገር ሲወያይ ወይም ደግሞ በተለያዩ ሁኔታ ሲናገር በጣም ተናጋሪ ነው ብዙ ይናገራል ከማዳመጥ ይልቅ መናገር ይመርጣል ይለሃል አንዳንድ ሰዎች እና ይሄ ደግሞ የመሪነት ጉዳይ ወይም ፖለቲከኛነት ሲታሰብ ብቆ አያደርገውም ይለሃል ምን ትላለ እንደ ተመልካቹ ነው አንተ የጠየቅካቸው እሱን ካሉ ሌላኛው ጋዜጠኛ ደግሞ የነገሩት በጣም ያዳምጣል ሊሆን ይችላል ስለዚህ ሚዛና ሆንችለውያለ እሱ የተሻለ ይሆናል ምክንያቱም አሲስመንቱ አንተ ምን ያህል ሰው ጠይቀ የራስን ስሜት ካልሆነ ምን ያህል ሰው ጠይቀህ ምን እንዲሰራ ሰዎች ይላሉ ስላልክ እንደዚህ ለሚሉ ሰዎች ምን እንደዚህ የሚል ሰው አላጋጠመኝም እና አንተ ከጠየከኝ ግን መመለስ እችላለሁ ማዳመጥ ባለብኝ ጉዳዮች ላይ ማዳመጥ ባለብኝ ጉዳዮች ላይ አዳምጣለሁ መመለስ ባለብኝ ጉዳዮች ላይ እመልሳለሁ መሳተፍ የለብኝም ብዬ በማምነባቸው ጉዳዮች ላይ አልሳተፍም ስለዚህ እንደየ ሁኔታው ልናገር ሲገባኝ መናገር መናገር የሌለብኝ ከሆነ አለመናገር ነው ለምሳሌ አንተ ባጠራኝ መጥቻ አልናገርም ከመጣው በኋላ ግን አንተ ስትናገር ትክክል አደለም ብዬ ካሰብኩኝ በዝምት አላልፍ ማስቆምአለው እናገራለው ተናጋሪ ነኝ አድማጭ ነኝ እኔ እንድናገር እድል ከተሰጠኝ ረጅም ንግግር ማድረግ ለምሳሌ ፖቴንሻሉ አለኝ አደርጋለሁ ተቆጥቦ ቢሰጥ በዛ ሰዓት ውስጥ መጨረሻ ምንም ችግር የለብኝም በዚህ ሰዓት ውስጥ ንግግርህን ጨርስ ተብሎ ከተሰጠኝ በዛ ሰዓት ውስጥ በዛ ፍሬምወርክ ውስጥ አስገዳጅ እስከሆነ በዚህ በ ደቂቃ ውስጥ ጨርስ ከተበልኩ ደቂቃ ውስጥ ጨርሼ መውጣት ይችላል ይሄንን አለ አያሌው የበላ እንግዳ ጥሪያችንን አክብር እዚህ በመገኘት እና ይህን በማድረጋችን እጅግ በጣም